በተለይ ዛሬ በሀገር ደረጃ ማለት ነው የሰንደቅ ዓላማ ቀን ይከበራል። እንግዲህ ሰንደቅ ዓላማችን ምን ማለት ነው? በተለይ ደግሞ ሰንደቅ ዓላማችን ስናከብርስ በምን ሁኔታ መከበር አለበት? ሰንደቅ ዓላማችን የነጻነት አርማ ሆኖ እንግዲህ ለመላው አፍሪካም ጭምር ምሳሌ ሆነ ነው። እሱ ላይ ትኩረት አድርገን ውይይት የምናደርግ ነው የሚሆነው። እናንተም በ011 27 04 235 ላይ ደውላችሁ ሀሳብ አስተያየታችሁን ማንሳት ትችላላችሁ። የዛሬ እንግዳችን ዶክተር ኃይለ ኢየሱስ ታዬ የህገ መንግስትና ፌዴራሊዝም አስተምሮት ማዕከል ዋና ዳይሬክተር ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። አብራችሁን ቆዩ። መልካም ወደ ውይይታችን ተመልሰናል። እንኳን ደህና መጡ ዶክተር። እኔም ያው በዚህ ተላቀን ስለጋበዛችሁኝ በጣም አመሰግናለሁ። መልካም ሳሪ፣ እንግዲህ እንደ ሀገር የሰንደቅ ዓላማ ቀን ይከበራል፣ እየተከበረም ነው። በተለይ ሰንደቅ ዓላማን ስናከብር ደግሞ የራስ የሆነ ዓላማም ስላለው እሱ ላይ ትኩረት አድርገን ውይይት እናደርጋለን። በተለይ ሰንደቅ ዓላማን ቀን ስናከብር በምን ሁኔታ ነው? ሰንደቅ ዓላማችንስ ምን ማለት ነው ከሚለው እስኪ እንጀምር። ያው እንግዲህ የሰንደቅ ዓላማ ታሪክ ረጅም ነው። ያው ሀገሮች አንዱን መገለጫ ምልክታቸው ሰንደቅ ዓላማ ነው። በዓለም ላይ ያሉ ሀገሮች ሰንደቅ ዓላማ የሌለው ሀገር የለም። የነጻነት የሉዓላዊነት መገለጫ ነው። አሁን የኢትዮጵያ ሰንደቅ ዓላማ እንደምታውቀው በተለያየም ቦታ ይሰቀላል። ኢቨን በመርከቦች ላይ ሁሉ ይሰቀላል። በአየር መንገድ ላይ ያለ እና ሰንደቅ ዓላማ የዜግነት መገለጫ ነው። ዝሮ ዝሮ የአንድ ሀገር ዜጋ የሆኑ ህዝቦች እነሱን የሚገልጽ ምልክት አላቸው። በዛ ምልክት ዙሪያ ይሰባሰባሉ ማለት ነው። የጋራ ህልማቸውን፣ የጋራ ፍላጎታቸውና የጋራ የወደፊት ተስፋቸውን የሚያዩበት ነው። ያው ሰንደቅ ዓላማ እንግዲህ ትርጉሙ ጥልቅ ነው። ማለት ከአንተ አይደንቲቲ ጋር አብሮ መሄድ ነዋ። አሁን የኢትዮጵያ ሰንደቅ ዓላማ ስታይ የሚሰማ ፊሊንግ አለ ከውስጥህ። የዚህ አካል ነኝ ብለህ ተወስዳለህ ማለት ነው። በብዙ ቦታ ሰንደቅ ዓላማችን ስናይ በጣም እንትን እንላለን። ለምሳሌ በጣም ሲም ኮመን ነው እንኳን ብታይ፣ በአትሌቲክስ ብታይ ለምሳሌ አትሌቲክስ ላይ እኛ አትሌቲክስ ተወዳዳሪዎች አሸንፈው እኛ ሰንደቅ ዓላማ ይዞ ሰው ለውሎ ስታይ በጣም ይሰማሃል። አገርን ወክሎ በመሆኑ ያ መገለጫ ያንተንም አብሮ እሱ ቢዞም ያንተም የኔንም ብለህ ስለምታስብ ነው ማለት ነው። እና ስለዚህ ሰንደቅ ዓላማ በጣም ሚስጥሩ ጥልቅ ነው። ሰዎች በሂደት ለሰንደቅ ዓላማ ሲሉ እስከ መስዋዕትነት ድረስ ይሄዳሉ። ያን ሰንደቅ ዓላማ ለማስከበራ ያ ምልክት ነው፣ ሲምቦል ነው። ግን ሰንደቅ ዓላማ አሁን ለምሳሌ ጣሊያን በሁለተኛው ወረራ ጊዜ በ1933 አካባቢ ያኔ አሁን አርበኞች ሰንደቅ ዓላማ የሚሰቅሉት አንድ አካባቢ ነጻ ካረጉ በኋላ ለምን? ያ የእነሱ የሉዓላዊነት መገለጫ ነው። ይህ አካባቢ የኛ ነው፣ እኛ ይዘነዋል የሚል እንትን የሚያሳይ ስለዚህ ሰንደቅ ዓላማ በተለይ እንደኛ ብዝሃነት ባለበት ሀገር ውስጥ አንዱ የሚያስተሳስረን ነገር እሱ ነው ብዬ አስባለሁ። ያው ብዝሃነት አለ። ብዝሃነት ባለበት ሀገር ውስጥ ደግሞ ብዝሃ አይነት ፍላጎት አለ፣ ብዝሃ አስተሳሰብ አለ፣ ብዝሃ ማንነት አለ። ግን እንደ ሀገር ደግሞ እንደ ዜጋ የሚያስተሳስረን ሰንደቅ ዓላማ ነው ብዬ አስባለሁ። የሁላችንም መገለጫ ሆኖ የሚያገለግላል ብዬ አስባለሁ። ልክ ነው። በተለይ ሰንደቅ ዓላማውን ስናከብር የራሳቸው ትርጉም አላቸው፣ ቀለማቱን ጨምሮ ማለት ነው። በተለይ እስኪ ከቀለማቱ እንጀምርና ያው አረንጓዴው እንደሚታወቀው ተስፋ ልምላሜና ያው ስራ ነው የሚያሳየው። በስራ ያው ልምላሜ እናመጣለን ነው። እኛ ጋር ደግሞ ያው ብዙም አልተቀመጠበትም እንጂ ሰፊ ተፈጥሮ ሀብት ያላታ ለምለም የሆነች ሀገር ናታ። ተፈጥሮ ሀብቱ የታረሰ መሬት ሞልቷል። ብዙ ውሃ የወተር ማማ ነው የምንባለው እኛ። ያው ምን ያህል ተጠቅመናል የሚለው እሱ ሌላ ጉዳይ ሆኖ በማንኛውም እኛ ሀገር የማይበቅል የሰብል አይነት የለማ። ይህ ምልክ ለአንዳንዶች እኛ ኦሪጂን ና
لمسالي بونا بتوست تيف بتوست نزي نزي أورجين نزي العالم كونتريبيوت يعني لملامي على ناقر منا نار وري لملامي نا يسرع بسرعة لملامي إنه يوم عم تأتي زاد ما قلش أنا بلميلو بتشو دمو تصفنا يكونت يفتح نزي ما قلش أنا ياو ناقر سنور تصفل ها يسوي أسبير على قاله أسبيريشن تصفل نقلسهم ناقرهم تصفل ياقرهم كون قام قصو بتاعي أزين دو ذري من ده مفتر من دالله بتصفر وال ما قلوا لي عندي بوليس كان يكون معه ورسم بس بفك أقرنا بمقابلة مسرة لما مسرة لا لا يعني تصفى يقول سام على اسمه يعني تصفى وين تصفى يزون هو قام قصو هذا لما رسم هنا هنا بنعرف قبله ذا ولا ورد زر ميجا وا إن صندق علام هي بيجوا تصفى نو كلنا نفتح رزرو بكلنا بفتح نو نو تصفى ترى ما اللي مشلوه كلنا نفتح كلنا تصفهم يتساق على هون يشل سنو لأنه كأيو يمسوات الناس نزول نزول مسوات الناس نوم ولا مدنو للناس أنت نال كل الناس ما مسوات الناس ما مسوات الناس إني ما مسوات الناس بزونو يسوب يا حزب لا جرو وبدام كان ناين ما لا جرو مسوات الناس مكفل منهم وراها لا ميلون غير لهم أنت تعرف أنا بكم بزيم يسوب عند يونس كتبال هلونو كشاف شاف منك ساق سوا عندهم عون كنتنو ولا ك زيك لو تبغى على كسمان سكوالا هي أجر أي مانة أفتوالي بالله برا جن أيتنا لا دال تفتح أفتوالا يجلس على لأن أجر تقول على قوس الجوا تدرس كارو ناس أنا لسه ماسك بر أربعين ناس ما دامنا بدم بدم أشين كلنا أشيننا سان تشين ماسك بر نبته ميلو لأنهم قلي شيء كوكوا نمدهم سناو نحن عندنا سويش هنا جات سنتشوال نجلس هاو بتعم أسفل لاجي هنا تكامي هنا نتبيه نمستو لا مسألة مدابو سماوي مداب يسلام نوا سلام من ميكل سنو أقرأ شيء سلام أسفل لاجي نو يهولو لملامي هون كل نسون أن نسون سواس نسون من دم لابتو سلام بسلام الله أورا لمنور نوا دلو كوكبو ياو يتبقى بير بس شنو هاي مرة بتشال ينورالو نوا شاشه لو زرو زرو هي هاغراش مغلطه نو اسكون من يونو نزار ودا فيلم دزا منو نلبن نو اندزا يالا يكترال سلازي مندنو هينيو اني ريلي ياغيسون نبارا هي تا ميغلص نو زرو زرو نيا وددم طلالم بزهاننا من ما غاتل بزهانسن واس فلغو لتلو اتشل ما ناتشورال بقى تفطرو نيا ايتوبيا دي تفطرو بارتاچن نو بلا مسال لبنا دك ترالا اندالو ميران دالو اون راستاشن اند دالو لالا نزي بزانو اينيا جيوغرافي عمر اسو منتاشن بزانو اهو مندنو يمطاس يالبت ايهن بزانت اندي تاغنو استناغدن اچاچلن ميزان طبقن اگراوي عندنت مفطرو تلك اگر طنكار اگر راسون شلا ليلوشن متاغز بالامن يتسمينت يالات اگر ايهن ما يفلق يلما ني منو ما مغلبتي زي يفلق لا ويكون يبل صغج ديمقراطيك يونيتش سلام يونيتش باكايو تسمينت يالات بالما قفدو جام تسمينت يالات اغير يفلقال جن ايه لا مبطاس مجمرا بزاهنت مقبل نو بزاستون دمو بزو حيل الله معناتو بزو اقم الله بزو ريسورس الله بزو ادلوتش الله معناتو ايهنن متقم نو ايه لا متقم دمو مجمرا مقبل نو بزاهنن ايهنن قبلن ايهنن ማስተናገድ ነው ትልቁ ስራችን ትልቁ ፖለቲካል ስራችን ይሄንን ባግባቡ አስተናግዶ ሰላማዊ ሆነ ግንኙነት ፈጥሮ ባንጻራዊ መልኩ ኩልነት ፈጥሮ አብሮ በጋራ የሚኖርበት ስርዓት የፈጠሩ መሄድ ነው እስካሁን አብረን ኖርናልክ ነው ግን እስካሁን አብረን ስንኖር በተለይ ፖለቲካችን በዛ የተቀኘ አይደለም ማህበረሰቡ ችግር የለበትም ማህበረሰቡ አብሮ ኖርዋል አሁንም እየኖረ ነው ግን ፖለቲካው በዚህ በብዛነት የተቀኘ አይደለም ديمقراطيك بهونه بزهانت يتقاني ايدلم يا اوتيبيا وسط زرو زرو انتو بوليتيكاونا ماهرسو بوزو غزي اينا بوما اندوم ستيت سوسايتي انت كونتراكشن على بوزو غزي اسون مفتاح نو اي بزهانت ماستراغل مالك اون ني موستو ستيت سيليا انتو اليتو ني بوليتيكال اليتو كدرو جامرو نبرونا سوسايتي سوسايتي نو ورتو ماك مستغابو እ እንትን አይደለም የተዋጣለት አይደለም ይሄንን አጠናክረን ከሄን ሰንደቃላባችን ይሄን
ሊያስፈጽም የሚችል ምልክታችን ነው ብሎ መውሰድ ይችላል። በተለይ አጠቃላይ ዓላማውን ስንመለከት ሰንደቅ ዓላማችን ለብዙ ሀገራትም ጭምር የነጻነታቸው ምሳሌ ሆኖ የሚታይ ነው። ቀለሙን እየቀያየሩም ብዙ የአፍሪካ ሀገራት በተለይ ይጠቀሙታል። ወደኛ ሀገርም ስንመጣ ያው በየጦርነቱ ቅድም ያነሱልኝ የአትሌቲክሱ ላይ በርካታ ድሎች ሲመጡም በዚህ ሰንደቅ ዓላማ ስር ሆኖ ነው እና በተለይ ምን ያክል ዓላማውን ተረድተነዋል? አሁን ቅድም ያሉኝ አለ አረንጓዴው የልማት አለ ቢጫውም የተስፋ ነው ቀዩ ደግሞ እንደዚሁ የመስዋዕትነት ነው። በዚህ ሰንደቅ ዓላማ ውስጥ ነው መስዋዕትነትም የተከፈለበት ብዙ ዋጋ የተከፈለበት ሰንደቅ ዓላማ ነው። በዚህ ደረጃ ከፍ አድርጎ ሁሉም የኔ ነው ስሜት እንዲያድርበት ምን ያክል ተረድተነዋል? በዚህ ሰንደቅ ዓላማ ስር ያው እሱ ላይ ቀላል ብዙ ነገር የሚቀነገር አለ መታየው ነው አትሊስት መሰለ አሁን ኦፊሻል ያገር ሰንደቅ ዓላማ ነው በአዋጅም አለው ሰንደቅ ዓላማ አዋጅ ይባል በጣም ብዙ ድንጋጌ ያለው ኢቭን ድንጋጌውን ቆይ ጣሰሶ ፓኒሽመንት ሁሉም ያስከትላል። ግን አሁን ይሄን በአግባቡ ሲያረግነው ነው ወይ የሚለው ነገር ይቀራል። እዛ ላይ ስራ ነው ስራ አናሳ ነው አናሳ ነው ኢቭን እዛ ላይም መግባባቱም የለም የሚታይ ነው። ሁሉም የራሱን ለማንጸባረቅ የሚፈልገው እንጂ ይሄኛው ሰንደቅ ዓላማ ትርጉሙ ምንድን ነው? ለብሔራዊ አንድነታችን ምን ያህል ጠቅመናል? ህብረተሰቡን አብረን ከመቀጠል ከፈለግን እያንዳንዳችን ይዘን ቀጣ አንችልማ። የጋራ ያሁን አንድ ነገር ያስፈልግሃል። የራስ ሊኖር ይችላል፣ እሱ ምንም ችግር የለውማ። ሰንደቅ ዓላማ ባይዘ ወይ ባንኮችም ግል ድርጅቶችም ሊኖራቸው ይችላል። የራሳቸው መለያ አርማ ያለበት የሚያውለበልቡ ነገር ይኖራቸዋል። ኢትስ ኮመን ምንም ትሌለውም አይደለም። ሌላ የመንግስት አካል የክልል መንግስት ምናምና ኢትስ ኮመን የትም ቦታ ያለ ነው። ግን የጋራ የሚያደርገንና የዜግነት መግለጫችን ይሄ የዜግነት መግለጫ ነው። በዜግነት ሁላችንም ኢትዮጵያዊ ነን። ኢትዮጵያ ውስጥ ያለ ማንኛውም ኢትዮጵያዊ ነው። ኢትዮጵያዊ መሆናችን እኮ ዜግነታችን እኮ አንድ ያደርገናል። ሌላው ቢቀራ አንድ ሀገር ዜጎች ነን የሚለው እኮ ትልቅ የሚያሰባስብ ነው። የዜግነት መብትም አለን ግዴታም አለብን። እና ስለዚህ በዚህ ስር ያን የያዘ ነው ብሎ መገንዘብ ነዋ። ዜግነቱን ወስደህ ሰንደቅ ዓላማውን አልወስድ ማለት አችልማ። ዜጋ እስከሆነ የዜጋው መገለጫ ይሄ ነዋ። አንድ ሀገር የኢትዮጵያ የሀገሪቱ ዜጎች መገለጫ ነዋ። ይህን መውሰድ ይጠይቃል። የማትቀበለው እንኳ ነገር ቢኖር በስርአቱ ይቻላል መነጋገር መወያየት ይቻላል። ህግና ስርአት ተከትሎ ተወያይቶ እንዲሻሻል ማድረግ ይቻላል። ዝሮ ዝሮ እንግዲህ የተለያየ ነገር ሊነሳ ይችላል። ያው እንዳልኩ ስቴቱ እና ሶሳይቲ የነበረው ግንኙነት ችግር ያለበት ስለነበር ይህን ደግሞ የስቴት መግለጫ የሚያደርግ ሰው አለ። የነበሩ ስቴቶች መግለጫ አድርጎ እዚያ ስቴት ጋር አያይዙት ችግር ነው ምናምን ይኖራል። ግን ይሄ ስቴቱ ነው ወይ ነው የማህበረሰቡ መግለጫ አይደለም ወያ የሶሳይቲ መግለጫ አይደለም ወይ እዛ ውስጥ ያለ ማህበረሰብ አካላት የነበሩ በወቅቱ አብሮ አልተሰውም ወያ በዚህ ሰንደቅ ዓላማ ስር ተሰውቷል። አድዋ ላይ ያልተሰለፈ እንዲያ ከጫፍ ከደቡብ እስከ ሰሜን ከምዕራብ እስከ ምስራቅ ተሳትፏል። በዚህ ሰንደቅ ዓላማ ስር ደሙን ያፈሰሰው ሀገሩን ነጻነቱን ለማስጠበቅ እና ነጻነቱን ለማስጠበቅ አያት ቅድሚያቶቻችን የወደቁለትን ባንዲራ ለምን ትናደርገዋለና ኦኬ፣ በዛ ውስጥ እንግዲህ እዛ አንድ ነገር የዘምታየው ነገር ሊኖር ይችላል። ያ ከሆነ ደግሞ ያን ተነጋግረ ማስተካከል ይቻላል። የተሻለ የሚሆነው እንደ ዜጋ ኢትዮጵያዊነት የሚያሰባስበው የትኛው ነው የሚለውን ማየት ይቻላል። ዝግ አይደለም፣ አሁንም ውይይት አለ፣ መወያየት ይቻላል። ግን እስከዛው ድረስ ህጋዊ የሆነ ነው መጠቀም ያለብህ። አንተ እኮ ህግ ወደድክም ጠላህም ህግ እስከሆነ ድረስ ህጉን እየፈጸምክ ነው እንዲሻሻል ለመጠየቅ ያለብህ እንጂ ሁሉም ህግ እንደፈለገ እየጣሰ የሚሄድ ከሆነ እንዴት አብረ መኖር ትችላለ? ዝሮ ዝሮ ህግ የሚያስፈልገው እኮ አብሮ ለመኖር ነው። ካለዛ አብረ መኖር አችልም። ኮሌክቲቭ የሆነ ዲሲሽን መወሰን አችልም ህግ ከሌለ። አጠቃላይ ለሀገረ መንግስት ግንባታውም የራሱ የሆነ አስተዋጽኦ ይኖረዋል ብዬ አስባለሁ። የጋራ መግባባት የሚባለውም ነገር ቅድም እንደተነሳው በብዙ መልኮች ባለፈውም እንግዲህ የፕሬዚዳንቷ የመክፈቻ ንግግር ከነሱት አንዱ እንደ ሀገርም በሀገረ መንግስት ግንባታው ላይ ገና የመግባባት ላይ እጥረቶች እንደሚስተዋሉ ሲያነሱ ነበር። ብዙ ነገሮችም መስተካከል እንዳለባቸው የምናስበው ነው። ምክንያቱም ዛሬ ላይ ከኢትዮጵያ ትልቅ ታሪክ ያላት ሀገር ነች።
يتشاجر عدلم ترانت يتفطر هاجر سايكر لا صندوق على ما تشالون كبر بزو بوتوچ من مركته نونا ودو على مملسن براسو يراسو تشجر ينورال يميلو بزو استايتوچ ينسالو جن زاري صندوق على ما قدم سلوهنا يتوسنوا نغروچن مانساتو تگبي نو ياو يماستمارم غزاي مفطرم سلم ياسفلك معناتنو بتلي صندوق على ما سيسقل بمنو يتام يسقلو يراسو يونا اواج مسلالو سرعاته مني مسلال من دينه اسم الدرجة اللي بتيم رأي توس سنة سكين الإنسانة وده على موجو من لسه بلند من نعلة أو يزي صندق على مسقى قال بتام سفينه زر زر ما أو جو من بتاعه إيه من صندق على مسايز اللي هو سلالة يتيجوا سايز نو وده على مي مسكالو يتيجوا سايز نو مسايز اللي مي مسكالو يتيجوا سايز نو إمباسلي مسكالو يتيجوا سايز نو مكينة وش لاي إمباسلي مكينة وش يمارستان مكينة وش لاي ندي ميلا لا يا زرزر لا يندرز سايزو تكاموتو ايمن صندوق علامه سيزو سايز الله ودنا قموتو ودغوننا ود لاي سايز تكاموتو سنتال انا بذا ملك سفيد مبرانا يالوا لصندوق علامه عينت اسقا قالو يا زرزرو برام بسات هاي متواقو بمانيوم اريا لاي بادس سكن كلهم زيغا قومو ماخفن دالبس نو ايه يتقاز مزمور يزمرال يا يزيغنس كبرو دومو بتام دسميرو يزسلا زيغنس نيورو يزيغنس كبرو دومو ايه يزيغنس مگلچا نو انا ابرو يدال اسو كنتو غا كباندرو غار يزيغنس كبر وغراچ منام يالا يكتلالا انا سلازي يان نزال يمدرگو اندما هون اديس اباست ني بالافو سموت يونو هايلي هوتيل لي نزال يدرگال مام سمچالوا على عرفكم انجي هايلي اديس هوتيل تزاو دزاو ود لامبرتا كاوي نزال يدرگال الطو اسنا ماتا ማን ይወሰው እንዲቆም አርጎ ይሰቀለ ለወዳት እንደዚህ እና ሁሉም ጋር መለመድ ያለበት ነው። አንዳንድ መሳይት ኮስተል ክለሩ ጠፍቶ ሁሉ ዘው ቁጭ ብሎ ያለበት ነገር አለ። ይሄ እኮ ያስቀጣል። ሰውድ ሰቀለም ራሱ አስተጣፈ ራስ ስርዓት አለው። ዝም ብለህ አውደ ተገለምጥ ነው። ስርዓት አለው እንደተጣፈ እንደ እዚህ ምግባት እንዳለ በከላ ካካቢ ፖሊስ አካባቢ እንደዛ ያረጋሉ። አንዳንድ ያልፋሉ እና እዛ ጋር ብዙ እንትን አለው። የራሱ የሰንደቅ ዓላማ ኢቲክስ አለ አውጣት አወራረድ የሚደረጉ ሰሪሞኒዎች ምናምን አሉ። እሱ ዝርዝር ነው አዋጁ በጣም ሰፋ ያለ ነው። እሱ ማየት ጠይቃል። ማመሱን ማመሩ ይቻላል። ጎግል ላይ ቢገቡ አለ። እንደውም አዋጁ 2001 ነው የወጣው። አዋጁ ቁጥር 654 ነው የሚባለው። እሱ አለ። በኋላ ደግሞ የተሻሻለ የተሻሻለው ምንድን ነው? ቀኑን የተሻሻለው ወደ ጥቅምት መጀመሪያ ሳምንት የመጣው ወይም መስከረም አካባቢ ነበር የሚከበረው። እሱ አንድ አንቀጽ ተሻሽላለች። እዛ በተረፈ ያ ነው በዛ መልክ ሊገነዘቡት ይችላሉ። የትም ዓለም እንደዛ ነው። ሰንደቅ ዓላማቸው በስርዓት በክብር እናወጡት። ትምህርት ቤት አካባቢ በስርዓት በክብር መውጣት አለበት፣ መዘመር አለበት። በዛ መልክ ነው እንትን ህጻናትን ወጣቶችን ሰንደቅ ዓላማቸው ፍቅር እንዲያዙ እንዲያድጉ የጋራ ምልክታችን ነው ብለው እንዲያስቡ። አሁን እኮ ዝሮ ዝሮ ምልክት የምልክት ጉዳይ እኮ ነው። የጋራ ምልክታችን ነው፣ የጋራ መገለጫችን ነው። እኛን ይገልጠናል። ኢትዮጵያ ስባል ይገጸናል የሚል እንትን ያለው በዛ መልክ ነው የሚታየው። አላማውም ያው ይዘው በዛ መልክ በማርሶ ማከል አንድነት የመፍጠር ነው። መተሳሰብ የጋራ ሳቢ መያዝ የጋራ ኢቨንት እስከ እንትን ድረስ የጋራ አሳሰባ የሳይኮሎጂካል እንትንም የጋራ መያዝ። ዞሮ ዞሮ እኮ ሀገር ስትመሰረት እኮ እዚህ ሀገር ዜጋ እኮ ሁሉም እርስ በርስ ይተዋወቃል ማለት አይደለማ። ታውቀማ ይችላል ኢትዮጵያ የሚለውን ብሎ አላውቀውም። ፐርሰናል ያ ግን ኢትዮጵያዊ ነኝ ብለህ ትወስዳለህ። አንዱ ይሄ ነው ፍላጉ ነዋ። ይሄ ፍላግ ያየ በሙሉ ኢትዮጵያዊ ነኝ ብለህ ያስባለ ሳቢውንም ያመጣል። ፐርሴፕሽኑን ሳይኮሎጂካል እንትኑን ያመጣዋል። ስለን ቦና ትስስሩን ያመጣዋል። ስለዚህ እዛ ላይ ብዙ ስራ መሰረት አለበት። የተጀመረው አለ ዝሮ ዝሮም ቅድም እንዳልኩህ እዚህ ጋር ያለ እንትን አለ ድቤት አለ። ያን መፍታት አለ መፈታት አለ። በመጀመሪያ አንዳንዴ እኮ አንዳንዱ የራሱን ሰንደቅ ዓላማ ይዞ ይወጣል። ይወጣ የራሱ ግን ኦኬዥኑ መታወቅ አለበታ። ይሄኛው ሰንደቅ ዓላማ የሀገሪቱ ነው። ኤኒታይም ሁሌ መኖር አለበታ። ክልል ላይም እኮ መሰቀል አለበት። የማንም ክልል ላይ የፌዴራል ነው ሰንደቅ ዓላማ የሀገሪቱ ነው። ኢትዮጵያ እኮ የክልል ሲሰቀል የዚህኛውን ደግሞ ከፍሎ መሰቀል አለበት ነው የሚያስቀምጠው አዋጁ። አዎ አሁን ላይ ከፍሎ መስቀል የክልሉ ዝቅ ብሎ ያኛው የከፍሎ መስቀል እንዳለበት የሚያስቀምጠው በሰባት ሴቶች ክልል ላይ መስቀል አለበት። ሁለቱ ሊሰቀል ይችላል የክልሉ ነው። እዚህ ይሄ ምን ያህል ፕራክቲስ የተደረገ ነው ከባድ ነው። ጥናት ይጠይቃል። በየትምህርት ቤቱ በየተቋሙ እየዞሩ
የማየት የማጥናት ለምን እንደማያደርጉ መጠየቅ ያስፈልጋል እና በዛ ላይ መስራት አለበት እኛም ቢሆን መስራት አለብን ያው ህገ መንግስቱና ፌዴራሊዝም ማስተማር ማለት ስለ ፍላጎት ማስተማር አለብንና የህገ መንግስቱ አንድ አካል ነው የፌዴራል ስርዓቱም አንድ አካል ነው ፌዴራል ስርዓቱ ዞሮ ዞሮ የሚያስፈልገው አብሮ ለአብሮነት ነው አብሮ ለመኖር ነው ፌዴራሊዝም እኮ የአብሮነት ሳቤ ነው አብሮነት ካላሰብክ ምንም ፌዴራሊዝም አያስፈልግህማ የአብሮነት ሳቤ ስለሆነ የአብሮነቱን የሚያጠናክረው አንዱ ይሄ ነው የዜግነት መገለጫ ስለሆነ እዛ ላይ ጥናት መጠናት አለበት ብዬ አስባለሁ እንደው ዝም ብለህ ግን ስታየው በትክክል እየተደረገ እንዳልሆነ የምታይበት እንትን አለ ዝንባሌ አለ አንዳንድ ስታይ የአካባቢው ራሱና አርባቸውን ሱኮች ችግር የለውም እያንዳንዱ የራሱ አርማ ሊኖሩ ይችላል እሱ አይከለከልም ግን ያው በአዋጁ ላይ የተቀመጡ ህጎችን ማክበር ቢሆን ግን ተከታትሎ የሚያስቀጣም የለም ቅጣት እኮ አለው ስርዓት አለው ገንዘብ ቅጣት አለው በሁለት ነው እንደው የተከፈለው ከፍ ያለ ቅጣት ያለው ዝቅ ያለ ቅጣት ያለው አለ ያን ግን ተከታትሎ ስለ ዝሮ መቅጣት እሱ የመጨረሻ እንትን ነው ኦፕሽን ነው የሚሆነው መጀመሪያ ማስተማር ነው አስተማሪ እኮ መግባት ይችላል እንደው ግን በተለይ ይህን የመከታተል ኃላፊነት ያለባቸው ተቋማት የመከታተሉ እንደው የእርምት እርምጃ ነው ወሰድ ፍላጎቶች ወይም ሂደቶች የሉም ማለት ይቻላል እስካሁን ድረስ እኔ እስከማቆል ድረስ ሰምቻ ላቀም ዞሮ ዞሮ የሚከታተሉ አካል ማንደውንም ፈላሞ ፓላሞ ነው እንግዲህ አዋጁ ያወጣው ደንብ ሚኒስትሮች ምክር ቤት ይመጣል ነው የሚለው ይሄ ለማስፈጸማ እንግዲህ ሚኒስትሮች ምክር ቤት ነው ያለው የሚከታተለው ማለት ነው ደንቡ ለእሱ ነው የሰጠው ለሚኒስትሮች ምክር ቤት አዋጁ እና ሚኒስትሮች ምክር ቤት ነው የሚከታተለው ማለት ነው ሚኒስትሮች ምክር ቤት ደግሞ በየደረጃው ክልሎችም እንዲከታተሉ ማድረግ ይችላል ያው እንደ መንግስት ስለሚገናኙ ግንኙነት አላቸው ያው ማስገደድ ባይችልም እንደ መንግስት አዋጅ ማስፈጸም እንዳለባቸው ይታወቃል ሀገራዊ አዋጅ ከሆነ በሀገሪቱ አጠቃላይ ይፈጸማል ማለት ነው የፌዴራል አዋጅ ነው በዛ መልክ ነው ግን እንደዛ አለ ወይ የሚል አሁን ምንድን ነው የሚታሰበው ያው እንትኑ ኮንትሮቨርሲ ስላለ በዚህ ሀገራዊ ምክር ጋር ውይይት ተደርጎበት ወደ አንድ ተቀራራቢ ወደሆነ ሀሳብ እንመጣለን የሚል ሀሳብ ያለ ይመስለኛል እኔ እንግዲህ ግን አጀንዳዎች ባይለዩም አንዱ አጀንዳ ነው እንደው እንደው እገምታለሁ ያ ብዙ ጊዜ ስለሚነሳ አንዱ አጀንዳ የምልክታችን ጉዳይ ሰንደቅ ዓላማችን ጉዳይ እንደዚህ ሆነ የሚል ነገር ያው ብዛህን ስላለ ብዛህ አሳሰብ አለ ብዛህ ፍላጎት ስላለ ፍላጎት ማጣጣም አለ ማቻቻል አለ ካለዛ ብራ አቀጥልማ አቻችለ የጋራ ወደም ያለግ ነገር መጣት ይችላል እዚህ ላይ መዋየት ይችላል እንደኔ ያው ብዙ ሰው ወደዚህ ይመጣል ያስባለው ለምን ያው አብረስን ኖር ብዙ ችግርም ደስታ ተሳልፋላ አብረስን ኖር ደሞ ማስደስተ ግን ሊፈጠር ይችላል ማስደስተ ግን ሊፈጠር ይችላል ግን ያለፍከው ምን ያለባ አብረ የኖርክ ምንም ነገር ሳይፈጠር ትኖራለህ ብለህ አታስብማ ከባድ ነው እንኳን በእኛ ገና ዲሞክራሲውም ሰብአዊ መብቱም ምኑም ገና ባላደገበት ሀገር ባደገበት ሀገር ይከሰታል ግን አቻችለን የምትሄደው አሁን ለምሳሌ አሜሪካ ፍላግ አለ ኮከብ ያለበታ እሱ ፍላግ ታሪኩ እንግዲህ ጥቁሮች ጋር ስታያይዘው ጥቁሮች እኛ ነው ብለው ሊወስዱት አይችሉማ ግን አሁን ወስዶታል በሂደት እየተቀበሉት የመጡት አንድ የሆነ ሌላ ፍላግ ነበር እሱን የማይወዱት አንዳለ የደቡቦች ነበረ እዛ ውጭ ይህን የሆን የወሰዱት ነው እና የብዙ ሀገር ታሪክም እንደዚሁ ነው የጋራ የሚያደርጋቸውን ይህ ቅድም እንዳልከው አፍሪካ ራሱ ብዙዎች የተቀበሉት በተለይ ከአድዋ በኋላ የነጻነት ምልክት ኢትዮጵያን የነጻነት ምልክት አድርገው ስለወሰዱ እና ኢትዮጵያም ብዙ ሰርታለች ነጻነት እንዲወጡ ሁሉ መሰለ ቀደም ብሎ የነበሩ መሪዎችን ጥሩ ጎናቸውን ማሳየት አለብህ ችግራቸውን ማሳየት አለብህ እኛ ጋር ችግሩ ቶታሊ መኮንን ነዋ እንጂ ማንኛውም ሰው ጥሩ ጎን አለው መጥፎ ጎን ይኖረዋል ጥሩ ጎኑን በትክክል ማስቀመጥ ይገባል እዛ ነው የምትማረው ከመጥፎም እንደምትማረው ከጥሩ ጎኑ ንጉሱ በዚህ በኩል በጣም ጠንካራ ነበሯ አፍሪካ አንድነት እንዲመሰረት አፍሪካኖች እንግዛን ለዛ እንዲወጡ ብዙ ስራ ሰርተዋል በዛ ምክንያት ነው ነጻነት ምልክት አድርገውት አድዋም የጥቁሮች የመጀመሪያ ድል ስለሆነ በዓለም ላይ የአድዋ ድል ያንን መሰረት አድርገው አይደለም አፍሪካ አልፎ እስከ ጃማይካ ካሪቢያን ሀገሮች በቃ አጠቃላይ ጥቁሮች ይህን አረንጓዴ ቢጫ ቀይ በጣም እንትን የሚሉት ያና ያለው እና በዛ መልክ እንደውም እኛ እድለኛ ነን እንደ አይነት አፍሪካ ላይ እንደዚህ መስራት አችላል አችልም እኮ ለስራፍት ለአሁን ከባድ ነው ማሳመን አለብህ ኮሚስ ማግ አለብህ ማሳየት አለብህ ለእነሱ እንደሚጠቅማቸው የእነሱ ኢንትረስት ሪፍሌክት እንደሚያደርግ እኛ እርስ በርስ ከሆነ መተማመን እያቃተን ነው አይደለም አፍሪካ ላይ ሳምና
እርስ በርስ እዚህ ውስጥ ያለ ነው እንትን ባንድ ነገር ላይ የጋራ ሀሳብ ለማያስ እየከበደ ነው። ያኔ ግን ተችሏል እና ይሄን አፕሪሼት ማድረግ ጥሩ ነው ብዬ አስባለሁ። ያለባቸው ችግር ችግራቸው ደግሞ አሳይታ ያኔ ዲሞክራሲው ሰብአዊ መብቱ ፕሮባብሊ ስቴት የነበረው መንግስት አንድ ቋንቋ አገሪቱ የሳል ቋንቋ ማድረግ የሃይማኖት ኩነት አለመኖር እንደዚህ እነዚህ ነገር አሉ ችግሮች። እነዚህ መደበቅ አችልማ እሱን አውጥተህ መማር አለብህ። ከዛ ጥሩ ነገር ደግሞ ጥሩ ብለህ ያን ለማስቀጠል ጥረት ማድረግ ይገባል ብዬ አስባለሁ። በተለይ እንዳነሱልኝ የራሱ የሆኑ ችግሮች እንደሚስተዋሉም በተለይ ሰንደቅ ዓላማ የኔ ነው ብሎ የመያዝ አንዳንድ አካባቢ ላይ እንደዚሁም በጥቂት ግለሰቦችም ላይ ችግር እንዳለው ነው። ነገር ግን ደግሞ ብዙ ታሪክን ያሳለፈ ነው። መልካም ነገሮችም የምናስታውስበት ነገሮች አሉ። በጎን ነገር ደግሞ ብናነሳ መልካም ነው ብዬ ስለማስብ በዚህ ሰንደቅ ዓላማ ስር ብዙ ድሎች መጥተዋል። በዚህ ሰንደቅ ዓላማ ስር ሆኖ ብዙ ፕሮጀክቶች ተፈጽመዋል። እንደ ሀገርም ብዙ በርካታ ችግሮች በገጠሙን ጊዜ ይህን ሰንደቅ ዓላማ ይዘው ችግሮችን ለመፍታት ድምጻቸውን ያሰሙበት ብዙ መድረኮች አሉና እሱን እስኪ በጎን ነገር ደግሞ እናንሳ። በዚህ ሰንደቅ ዓላማ ስር ኢትዮጵያ ምን አከናወነች የሚለውን ያው እንግዲህ ቅድም ላልኩት ትልቁ ያው የጸረ ቅኝ ግዛት ተጋድሎው ነዋ። ነጻነቱ ተጋድሎ ትልቁ አድዋም ቢሆን በኋላም በአርበኞችም ጊዜ ቢሆን የአምስት ዓመቱ ጊዜ በአርበኞችም ይሄ ነው በዱር ገደሉ ሲታገሉ የነበሩታ እጅ አንሰጥም ብለዋል። ለጣሊያን እኮ ያው አምስት ዓመት ቆይ የተባለ እንጂ ያው አምስት ዓመት ተረጋግቶ አገር ያስተዳደረበት ነገር የለማ ይታወቃል። በኋላ መጨረሻ ላይ እንግሊዞችም በኋላም እንግሊዞች ሲገቡም ከንጉሱ ሲገቡም ይሄ ሰንደቅ ዓላማ ነው ምልክት የሆነዋ። ይሄ የተሰቀለው እሱ ነው መጀመሪያ ከዛ ከጫፍ ጀምሮ በገቡበት ሁሉ እየተሰቀሉ የመጡታ ነጻነታቸውን እና ስለዚህ ከነጻነት አኳያ ብዙ እንትና ነጻነት የሚፈልግ ሰው ይህ ሰንደቅ ዓላማ መቀበል አለበት ብዬ አስባለሁ። ነጻነት ያው ደግሞ ሀገራዊ ነጻነት ነው። ዝሮ ዝሮ በዛ ያልተሳተፈ ማንም የለም። አርበኞቹ ብትወስድ አሁን የትም ቦታ አሉ። በደቡብ በምዕራብ በምስራቅም አርበኛ ነበር። ያን የአንድ አካባቢ ብቻ ያለ አርበኛ አይደለም። በታሪክ እንግዲህ ሲጻፍ አንዳንድ የአንዱ አካባቢ ጎልቶ ይወጣል እንጂ ብዙ አርበኞች አሉ። ብዙ አይደለም ከኤርትራ ሁሉ አሉ አርበኞች በእንትን አስተዋጽኦ ያደረጉ ብዙ ነገር የሰሩ። ስለዚህ ይሄ ነው አንዱ ነጻነቱ ነው። ሁለተኛው ያው በስፖርቱ ብለን ነው ቅድማ ስፖርቱ ከበቂላ ጀምሮ ብዙ ድሎች ነው ያሉት አትሌቲክሶቻችን ይሄ ባንዲራ ለዓለም ያስተዋወቁትም እነሱ ናቸው። ብዙ ነ ይህን አይቶ ያው ኢትዮጵያ ማይሌልማ ወይ ደግሞ አትሌቲክስ ማያነሳ በባቂላ ላህል ወይ ደግሞ እንትን ይላል በገርመን ይህን ባንዲራ አይቶ እንትን ማይሌለም። አሁን በገርመን አንድ ጀርመን ተምር ያለው ና የጀርመን አሮጊቶች አሉ እና የሰንደቅ ዓላማ ሳይሆን ንጉሱ ነው የምትሉት ኢትዮጵያ ያስላቸው ኃይለ ሥላሴ ይሉሃል እንትን አገውታል ያኔ ኢንካልኬት አገውታል ኢትዮጵያ እንደዚህ መሆኗን በዱክት መሆኗን እንደዚህ እንደዚህ አለ። እዛ ቀጥሎ ያው እንዳልከው የህዳሴ ግድብም በዚህ ነው የሰራ ነዋ። ህዳሴ ግድብም ሲጀመር የሰንደቅ ዓላማ ነው እንትን ያለዋ እሱ ትልቅ እንትን አሁን እኮ ትልቅ ታሪክ እየሰራ ነዋ። ይሄ እኮ ራሱ የሚያሳስረን አንዱ እሱ ነው። አሁን የአብሮነት ወይ ደግሞ የጋራ ሀገረ መንግስት ግንባታ ወይም የጋራ ትርክት የሚለው ህዳሴ ግድብ እኮ አንድ የጋራ ትርክታችን ነዋ። ትርክት እኮ በግድ በጦርነት መሆን የለበትም። በልማትም እኮ ትርክት አመጣለ የልማት ትርክት አመጣለ እኮ አሁን ይህ ልማት ያሳስራል። የጋራ ትርክትን የጋራ መገለጫ ነው። ኢትዮጵያውያኖች በመሆናችን ተባብረን ይህን ሰርተናል ብለህ ታስተላልፋለህ ማለት ነው ለልጆች። ለአሁንም የራሱ መኩሪያ ይሆናል። በዓለም በአፍሪካም ያው ጥሩ ፖቴንሻል እንደሆነ የምታሳይበት ጂኦፖለቲክሱንም እንትን የምታደርግበት ነው። ኢንፍሉዌንስ የምታደርግበት ትልቅ እንትን ነው። ይህን ማየት ይቻላል። እዛ ቀጥሎ እኔ ሌሎችም ያው ፕሮጀክት ሲሰሩ ምሲሉ ልማት ባለበት ሁሉ የሰንደቅ ዓላማ አለ። ያው ኢትዮጵያ ባለችበት ሁሉ ኢትዮጵያን ወክሎ አለ። ያው የመልማት ፍላጎታችንን በጨመረ ጊዜ ራሱ ስለ ታላቁ የኢትዮጵያ ህዳሴ ግድብም ሀገራችንም እንደዚሁ በተለያዩ አካባቢዎች ችግሮች ሲገጥሟትም በተለይ የዲፕሎማሲ ጫናዎችም ሲኖሩ ዲያስፖራውም ራሱ ኖሞር በሚልበት ጊዜም ድምጽ ሲያሰማም ይህን ሰንደቅ ዓላማ ይዞ ነው እና ይህን ይዞ የሚሰለፉት ዝሮ ዝሮ ምንድን ነው ዋናው እንትን አስተሳሰባችን ነው። አስተሳሰባችን ላይ እኛ እንግዲህ ወደንም ጥለንም አብሮን ከመኖር ውጭ ሌላ ማለጫ የለንማ። እኔ ብዙ ጊዜ እለዋለሁ ይሄንን
እንላይ ብንል መላየት አንችልም። ተሳሰን ነበጣ በጣም ተሳሰን ለተዋሃን ስለሆን እንላይ ብንል መጫረስ ካልሆነ በቃ መላየት አንችልም። ስለዚህ ምንድነው የጋራ የሚያረጋግ ነገር ያጎለበት ለሜዳ አለብና የራሳችን ጉዳይ እንዳለ ሆኖ ያንንም ይጥፋ ማለት ያንን መኖር አለበት ቀጥል አለበታ እሱ ውበት ነው ጥንካሬ ነው ሀፍት ኮ ነው ያን እንዳለ ሆኖ የጋራ የሚያረጋግ ነገር የሚያሳስብ ነገር ያለችን የምታሳስብ ነገር ማጥፋት የለብንማ እንደውም ማወርታት ነው ያለብና አወርተን እንግዲህ አወርተን የሚያሳስብ ነገር ያገነባን ሜዳ አለብና የራሳችን ጉዳይ እንዳያዝ ነው ሁለቱን ሚዛን ጠብቀን መሄድ አለብን። ይሄኛው መሳሰሩም ያኛውን መደፍጠት የለበትማ የራስን ማስተዳደር የራስን መገለጫ መያዝ የራስን ይቻላል እሱ ትክክል ነው። ግን ደግሞ የጋራ ደግሞ ያሉን ነገሮች በደንብ ለይተን ተዋይተንባቸው አንዴና መጨረሻ ጊዜ ትማት አለብን። እኛ ጋር ነው እንጂ ሁሉ ነገር እኮ ውይይት አይከደም። አንዴ ስለ ሰንደቅ ዓላማ ስለ ህገ መንግስት ምናምን እሱ በቃ ከፖለቲክስ በላይ ነው። ቶፕ እንትን ቶፕ ፖለቲክስ ነው ሃይ ፖለቲክስ ይባላል። ከዛ በላይ ነው ፖለቲክስ ዛብታች ነው ዛታች ስለተለያየ ፖሊሲ ነው መዋየት ያለበታ። ያ ግን ሁሌ ዘጋ መንግስ ለባንዲራ ነው ምንዋዩ እሱ መቆም አለበት ነው ተዋይተን ወሳ ላይ ቁመን ከዛ በኋላ ባሉስ ነው መነጋገር ያለብን ቢያስባለሁ። ለበዚህ ላይ ችግሮች ካሉ ችግሮች ወጣው ትክክላቸው ወይ ችግሮች የሚለውም እኮ አንዳንድ ጊዜ ችግሩም ነው ወይ የሚለውም መደም ማጣት ይቃላ ነው ወይ ይሄ አድራ አንድ ማህበረሰብ ወይ ነው የሚወክለው የነበረው ድሮ ያ ሌላ ማህበረሰብ ዛይ ነበር አይቀበለውም ነበር ወይ እሱም ከበደ መጥራት አለበት። ይሄ ፓርቲጂያን ሳቱን ኒውትራል ሆነ እኛ ጋር ችግሩ ብዙ ሰው ኒውትራል አለ አለ ማለት ያ ያገጠመ ነው ይሄን ተማክንት ምንም ባለው የሆነ ሳይዲዘን ነው ምን ከላከለው እና እሱ ደግሞ ጥሩ አይደለም አይጠቅም ትክክል ነው። በተለይ ስለ አስተምሮቱም ምን መድረግ አለበት የሚሉት ሐሳቦችን እንመለሳለን። የአራት ሰዓት ዜናና ዳምጥና እንመለሳለን። ተመልካቾቻችን አሁንም አብራችሁን ቆዩ። ወደ ውይይታችን ተመልሰናል። ዛሬ እንግዲህ ውይይት እያደረግን ያለ ነው የሰንደቅ ዓላማ ቀንን አስመልክተን ውይይት እያደረግን ነው። በተለይ ስለ ሰንደቅ ዓላማው አጠቃላይ በአዋጁ ላይም ያሉ ሀሳቦችንም መነሻ አድርገን ውይይት እያደረግን ነው። የዛሬ እንግዳችን ዶክተር ኃይለየሱስ ታየ ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። አሁንም አብራችሁ ቆዩ። እንግዲህ ወደ ውይይታችን ተመልሰናል። ዶክተር ቅድም በተለይ ስለ ሰንደቅ ዓላማው አጠቃላይ ዓላማው ምንድን ነው የሚለውን ነገር ስናነሳ ነበረ። በተለይ ቀለማትም የያዙትን ዓላማና ትርጉማቸውንም ጨምሮ አንስተናል። ሰንደቅ ዓላማው ስርም በርካታ ሁነቶች እንደተከናወኑም ስናነሳ ነበረ፣ ከዚህ ቀደም በነበሩት አሁንም ላይ ማለት ነው። አሁን ደግሞ በተለይ ሰንደቅ ዓላማውን ስናነሳ የሰንደቅ ዓላማ ፕሮጀክት የምንላቸውም አሉ። ማለት ፕሮጀክት ስንል ምንድን ነው? ሀገርን ወክለው ትልቅ ፕሮጀክቶች አሉ እና እስኪ ስለሱ የተወሰነ ነገር እናንሳ። ያው እንግዲህ ብዙ ጊዜ ያው ፕሮጀክቶች አንዳንዴ ፍላግ ናቸው ፍላግ ፕሮጀክት ናቸው ይባላል። ለምን እሱ እንግዲህ ፕሮጀክቱን የሀገራዊ እንድምታውን የሚያሳይ ነው ብዬ ደግሞ ወስደዋል። ያው ሰንደቅ ዓላማ ቅድም እንዳልኩ የሀገራዊ የሀገሪቱ ሉዓላዊነት መገለጫ፣ የህዝቦች አንድነት መገለጫ ነው እና ያ ህዝብ አንድ ላይ ሆኖ የሚያከናውናቸው ትልቅ ፕሮጀክቶች ሲሆኑ እነዚህ ፍላግ ፕሮጀክቶች ይባላሉ። ለምሳሌ እንደ ህዳሴ ግድብ ያለ ፕሮጀክት ያው ሀገሪቱ የምትገለጽበት ፕሮጀክት ነው። የሀገሪቱ ያው በጋራ ሁነን ይህች ሀገር በጋራ የምንፈጽመው ፕሮጀክት ሲሆን እንደዚህ አይነት ይባላል እና አሉ ብዙ ፕሮጀክቶች ኢቨን ህዳሴ ግድብ ብቻ ሳይሆን ሌሎችም መውሰድ ይቻላል። አሁን ነበሩ እነዚህ የስኳር ፕሮጀክቶች ነበሩ፣ የአላማሪያ ፕሮጀክት ነበር ያላለቀም። እንደገና ደግሞ አሁንም ደግሞ ከግብርና ጋር ታይዞ ከግብርና እንዴ ለመውጣት እና ስንዴ ላይ ምናምን የሚሰራው ስራ እሱም ሀገራዊ ነዋ። ለምን አሁን የሀገር ትልቁ ችግር ይታወቃል፣ የምግብ ዋስትና ነዋ። ያው ሉዓላዊነት ቢኖርህም እንግዲህ ምግብ ዋስትና ካላረጋገጥክ ያው መደፈር አይቀርማ። ያው ቀጥታ ባይሆን በተዘዋዋሪ ጫና ያደርግብሃል። ዞሮ ዞሮ ሉዓላዊነት ፍጹም አብሶሉት አይደለም። ማንም ሀገር ሉዓላዊ የሆነ ሀገር የለም ፍጹም መልክ። አሜሪካም ትሆን ጫና ይደረግባታል አይደለም፣ ኢቨን አሸባሪዎች ጫና ያደርጉባታል።
ዛለይ የሆነ ሽብር ወፍጣራ ጫና ማለት የታየ ስጋት ይፈጥራሉ። ስጋቱ ያው ጫና ይፈጥራ ማለት ነው። ያን ለመቋቋም ስትል ሌላ እንትን ውስጥ ገባለሽ። የፈለገች ፖሊሲ ላትፈጽም ትችላለች ማለት ነው። ያን ለመቋቋም ስትል ምትሆም ነገር ሊኖር ይችላል። ያወቀች ምን እንደማድረግ ያለባት ከላ አጋር ጋር ግንኙነት ታክት ትችላለች። ራስ መቶ መቶ የፈለከው ነገር አታረግም ነው። ለባላዊነት ያው የለም ባለም ላይ ዝሮዘኛ ሀገርም እኛ ደግሞ ከጫነው በጣም ከባድ ነው። ለምን ኢኮኖሚያችን ያው ገና በማድረግ ላይ ያለ ስለሆነ ብዙ ነገር እንፈልጋለን። እኛ በቴክኖሎጂ ብዙ ነገር እንፈልጋለን፣ በኢንቨስትመንት ብዙ ነገር እንፈልጋለን፣ ኢቨን በምግብ ዋስትና ብዙ ነገር እንፈልጋለን፣ በካፓሲቲ ቢልዲንግ ብዙ ነገር እንፈልጋለን። ይሄን ስለምንፈልግ ሌሎች አካላት ደግሞ ያ ነገር የሚሰጡ ወይ ደግሞ የሚያግዙ ዝም ብሎ አይደለማ፣ ፍሪላንች ነገር የለማ። የሆነ የነሱ አላማ አላቸው፣ የነሱ ማሳካት የሚፈልጉ ነገር አለ። ያንን ታደርግ ያው ይጠመዘዋል። ጅን አንተ ጠመዘለ ሲል ያው መሀል ላይ ችግር ይፈጠራል ማለት ነው። ስለዚህ ከዛ ጋር ተያይዞ እነዚህ ፍላግ ፕሮጀክት የሚባሉት ይሄንን ችግር ለመቋቋም የሚያግዙ ተብሎ ሀገሪቱ እነዚህ ችግር እንዲያዋጡ አታል ተብሎ የሚታሰቡ ናቸው ብዬ ወስዳለሁ። እነዛ የሚል ሳቢ ያለ ብዬ ወስዳለሁ። እሱ ላይ ደግሞ ያው ሁሉም የሰንደቅ ዓላማ ነው ብሎ መረባረብ አለበት ነው። የመንግስት ብቻ ወይ ደግሞ የህዝብ ብቻ አይደለም፣ የሁሉም አካል ተሳትፎ በተለያየ መልክ የሚጠይቅ ነው። ዞሮ ዞሮ ሲምቦሉ እኮ እንዲያነሳሳህ ነው። ይሄ ባንዲራ ይነ ብሎ ከወሰድክ ይሄ ባንዲራ ከፍ ብሎ እንዲውለለው ትፈልጋለህ። ምን ጊዜ የትን ቦታ ማየት ትፈልጋለህ። ይሄ ባንዲራ ሲታይ ሰው ወይም የዓለም ህዝብ ኢትዮጵያ ምንድናት ቢለውን ጥሩ ነገር እንዲያይ ትፈልጋለህ። ኢትዮጵያ ማለት እኮ ይህች ናት። ለምሳሌ በሩጫው እንደምንኮረው ማለት ነው። ሩጫ አሁን ካላመጡ እንኳን ይከፋናል ስለለመድ ማለት ነው እንጂ ኢቨን መሳተፍም ትልቅ ነው። ለአንዳንዶች መጨረስ ውክልናን ስለሚይዙ እኮ ነው። አሁን ብዙ ጊዜ በሀገራዊ ጉዳዮች ላይ ኦሎምፒክ ላይ የምና የዓለም ሻምፒዮን ላይ ብዙ ጊዜ አትሌቲክሶች ሲወዳደሩ መላ ኢትዮጵያውያን ከዲያመንድ ሊግ ከተለየው እሱን ይከታተላል። ለምን? ሰንደቅ ዓላማውን ስለሚይዙት። ሰንደቅ ዓላማ ስለሚይዙ ነው የሚይዙና ኢትዮጵያ እዚህ ደረጃ ደረሰች ነው ይባል። ደረጃ ስንጃ ወጣች ኮን የሚያዋ አንደኛ፣ ሁለተኛ፣ ሶስተኛ ለምን ከሌ የበለጠን እኮ ነው። ባንዲራው ሌላ ነገር የለውም። ሰዎቹን አይደለም፣ አትሌቶቹን አይደለም። አትሌቶቹን ፐርሰናሊ ተወላጆች አለ፣ ግን ወክለው ትሄዱትን ነገር ነው። አንተ ወክለው ነው የሄዱት ያን ያለው እና ሁሉም ሰው ባንዲራው ከፍ እንዴት ያስባላ። ባንዲራው በዓለም አደባባይ እንትን ሆኖ ጥሩ ነገር ጥሩ ኢትዮጵያ ማለት ይሄ ነው የሚል ነገር እንዲመጣ ይፈልጋል። ያ ስለሆነ ነው ኢቨን አሁን እኮ እኛ ሀገር ብዙ ፖቴንሻል አለና አሁን ለምሳሌ ቱሪዝም ላንድ ኦፍ ኦሪጂን የሚለው አሁን እሱ ሪል የሚያሳስረ ነው። እኛ እኮ የብዙ እንትንን ምንጭ ነና መነሻ ነና ይህ ሰው የሰው ልጅ እኮ እዚህ ነው ጀመረ የሚባለው እነ ሉሲያ ያንን ግን በደንብ ለባንዲራችን፣ ለአብሮነታችን፣ ለህብረ ብሔራዊ አንድነታችን እንዲያ ግን መስራት አለብና የሰው ልጅ እኮ መነሻው እዚህ ነው። እዚህ ላይ ምን አለ ትልቅ እንትን ነው፣ ትልቅ መገለጫ ነው፣ ኢትዮጵያን ከፍ የሚያደርግ ነው። ያ ምን ያህል ሰርተንበታል ሌላ ጉዳይ ነው። አሁን ያለው አና ችግሮች ያንን ትያግ በኋላ ይደፍቀውና በደንብ አታወጣውም። ሌሎች ሀገሮች እኮ ትንሽ ገነች ብኖራቸው በጣም ነው ትንብሉታ። እኔ ዘተማቅ ነው ተራራ አሁን አውሮፓ የለማ ትንሽ ተራራ ካለቻቸው ያቺ ተራራ በጣም ነው ትንብሏታ። በጣም ፍራውድ ነው የሚሆኑባታ ሲያስታውቋት ምን ሲሏት ምናምን ምናምን ነው የሚሉት። እኛ ግን ብዙ ነገር አለን፣ ግን በዛ መልክ እንትናለን ሌላ ችግር ውጦን ያለዋ ከዛ ወጥተን ወደዚህ ባንዲራው ደግሞ ለዛ እንትን ያላ ምንጊዜም የምሰራው ስራ አገርን አገር አወሰውክ ማለት ባንዲራ ሲምቦሊን ከፍ አረክ ማለት ነው። በዛ መልክ ነው የማየው። እኔ ችግር ምናምን ካለ ደግሞ ጥሩ አይደለም ለመገለጫ ራሷ የኢትዮጵያ ባንዲራ ስታይ ደግሞ ለምሳሌ ድሮ ድርቅ ነበር። አሁን ፋሚሊ የሚለው የኛ መገለጫ ነበረ፣ ዴፊኒሽኑ ነበር። አሁን ያሳፍራላ። እኔ ያፍራለሁ እንደዛ ሲል። አሁን እኔ ውጭ ተምር ያለው አንዴ ድርቅ ገብቶ እነሱ ጋዜጣ ላይ ተጽፏል። ጋዜጣውን ቆርጣ ወጥቶ በበር ከተተልኛ በዶርሜ ማለት ነው። ጠዋት ስነሳ ያየሁት ራብ ምናምን የሚል እና በጣም ሸም ያዘኛ ሆነ መስል እንትን ይላል። ያምና ኢትዮጵያ ስለሆንኩ ባንዲራው መገለጫ ስለሆነ ሀገሬ ስለሆነች ነው። አልተራኩም ያን በወቅቱ አውሮፓን ያለሁት በደምብ ነው የምኖረው። አንተን ስለሚወክል ይወክለኛል፣ ይወክለኛል። ያ ነው ይሄ ሲምቦሉ ስለሚወክለን ነው። ነኝ ብዬ ስለምወስድ ነው። በቃ ኢትዮጵያዊ ነኝ የሚል ስሜት ስላለ ነው። ስሜቱ መገለጫው ማንነቱ ያደኩበት ባህል
هاجر فكره مثلا اسلامي نو هاجر فكره كما تاخذ جات هاي زونو بهيلت انت يالا يمطو نا باندنا مسرت هاي نو كمتايو بزلله بوست بوست براس بوست ميفطرو نغر تلق نو نا هن اهونم دي قتل مسات علبن نو ልጆቻችን ልጆችም በዚህ መልክ እንዲያድጉ የባንዲራ ፍቅር እንደሆናቸው ለማሰለ ዝሮ ዝሮ የሶልሽ ማላፋይ ቀርማ ግን አንጥሩ ነገር አሳልፎ ይላልበት ያ ደሞ ለማሰረፍ ደሞ ምልክ ሲምቦል ያስፈልገዋላ የሚያሰባስቡ የጋራ ነገር ያስፈልገዋል የጋራ ነገር ለላ ተሰባስበማ ተሰባስበው ደሞ ነገር አሰራማ አንድ ይሄኮ ማሰባስብ ጥላህ ነው እንደ ምልክ ስኔ ዝብሎ ሰዎች እንደ ጨቅናሽ ነው እንደ ጨቅ ያላዩማ ያለ ነው ጉዳይ ነው ማቴሪያሉ ሊሆን ይችላል ግን ከማቴሪያሉ ጀርባ ያለው ነው ዋናው አላማው ነው ውስጥ ላይ ያዘው ምንድነው ነው ውስጡ ነው ነካተ ላይ የሚፈጠረው ነው አንተ ላይ የሚፈጠረው እንት ነው ዝሮ ዝሮ እኮ ማንኛውም ነገር እንደዛ ነው የሰው ልጅ እኮ ሲፈጠር እኮ ምንም ነገር አያውቅማ አይደል እሱጣ ግን ዛ በሂደት በማህበራዊ እንት ነው ሶሻላይስቱን ያስቆመጠ ነው ይሄ ማንዚህ ዚያ ፓርት ነው እንጂ ሲፈጠር እኮ ምንም ነገር አታውቅም ለነገር ውስጥ ይገሳድጉ ይዛ ነገር ማንዲላል ትችላላ ለነገር አሳሰብ ትችላል እኛ ጋር ደሞ ይሄ ነው ያለው እና እዛ ጋር ብዙ መስራት ይጠይቃል ራሱ ከኑ መከበሩም ጥሩ ነው መስዋዕት 15 ያመስ እና እንደዛ ካይ ነው የሚከበረው ግን በደንብ የበለጠ ደሞ እንትን ብሎ መከበር አለበት ይሄ ያለው ቪጅቶ ተፈቶ ማለት ነው በውይይቱ እዚያ ጋር መከከሩ የሆነ ቢያስባለው በዛ ላይ ተፈቶ የባንዲራ የጋራ ይሁሉም የተወሰነ ሰው ሊኖር ይችላል በየትም ሶሳይቲ አለ ጫፍና ጫፍ የተወሰነ ግሩፕ ነው ግን ያ የሀገር መገለጫ አይሆንማ መሀል ላይ ያለው ማጆሪቲ ከሆነ አብዛብላጫው የሚቀበለው ከሆነ ሌላው ዳናዳ ሊቀጥል ይችላል ማለት ሁሉ አስተሳሰብ ሊጠፋ ይችላልማ አለ እኮ ጀመን አለ ለምሳሌ ጀመን አሁን እነዚህ አስተሳሰብ ያላቸው አሉ ስቲል የሱን ስዋስቲካ ይዘው የሚወጡ ከሆነ የሱ ለስቀን ነው ላይና ካብራለ ብሎ ይዘው የሚወጡ ሰውዳሽን ፈላሽቶ ታቀ ከሆነ ስኪን ይባላሉ ይጣሉ ያ ግን የጀመን መገለጫ አይደለማ አሳሰብ ሰለ ምን ማጋችል የኮሚኒስቶች ማሉ ባጭና ወርሻውን ፍላግ ይዞ የሚወጡ አሉ እነሱ ማይኖሪቲ ናቸው የጀርመን ማሰግም ይገለጸው አሁን ባለው በዚህ በዲሞክራቲክ ፌደራል ጀርመን በሱ ና በጀርመን ፍላግ ነው በፌደራል ፍላጉ ነው ሰው አብዛኛው የሚገለጸው እና እኛ ማገር እንደዛ ነው ወጣት ያለበት ቶታሊ ሁሉም አንድ ነው ማለት አይችልማ የሶልጅ ሊሆን አይችልም ግን አብላጨው ሞዴሬት ሆኖ ወደ መሃል ወጥቶ የመገለጫው ማያዝ የሚወክለኛ ብሎ የሚያስቡት ዋይቱ በስምነት ማያዝ አለበት የሚል ነገር ያለ። አዎ በተለይ ሰንደቃላሞ ብዙዎቹ መስዋዕትነት የሆኑለት በዛው ውስጥ ደግሞ በመልክቱ ውስጥ በአላማው ውስጥ ሀገር ስላለ ነው ያው ብዙ ጊዜ ደግሞ እንዴ በሰንደቃላሞ ተብሎም የሚለመንበት የሀገር ጉዳይ ሲሆን ብዙዎቹን ብዙ ታሪኮችን እናስተውሶ ነው ለዛም ሲሉ ደግሞ የሚፈልጉት ነገር ተተው ለሀገራቸው ብለው ፍላጎታቸውን ሁሉ የሚያስተርቁበት ሁኔታን ብዙ ጊዜ በታሪክም ምን መለከተው ነውና ይሄ ብዙዎቹ ይረዱታል በያስባሉ በተወሰነ ደረጃ ደግሞ አሁንም በትምህርቶቹ በአጠቃላይ እንደ ሲስተም እንደ ስርዓትም በራሱ ለጉዳዩ ትኩረት መስጠት እሱ ላይ የተወሰኑ ጉድለቶች ሊኖሩ ይችላሉ በያስባሉ ግን በተለይ ባስተምሮት ደረጃስ ምን መሆን ነበረበት ምክንያቱም ከዚህ ትንሽ ሸገር ብለን ወደ ሌሎች ጉዳይ ማሰብ ይጠበቅብን ነበር በያስባሉ በዚህ ሰዓት ቅድም እንዳነሳው ነው ኢትዮጵያ የብዙ አመት ታሪክ ያላት ባህል ያላት ብዙ በያካዩ ያለው ብዙ ሴቶች ያሉት ነውና ችግሮችን የመፍቻ መንገዶችም ካንዱ አካባቢ ወደ አንዱ አካባቢ ስንመለከት ሌሎች ሀገራት የሌሏቸው ነገሮች እኛ ጋር ያሉ የሌሎች ሀገራት የሌላቸው ነው እንግዲህ ራሳቸውን ትልቅ አድርገው ሲያሳዩ ምንመለከተውና በርግጥ ምኑ ላይ ነው ክፍተቱ በተለይ ካስተምሮት ጋር በተያያዘ የሆነ ነገር አንድ ረምጃ መጓዝ አነበረብንም አዎ እኛ ጋር መሰለ እንደ ማህበረሰብ በተለይ የፖለቲካ ኢሊቶች እና የአካዳሚክ ኢሊቱ በተለይ ከሰሰዎች በኋላ እንት ነው ወደ ግራዘመኑ ነው ነው ግራዘመኑ ስለ ሪቮሉሽን ነው ያሰበው ኤቭሪቲንግ ማፍረስ እና እንደገና ዳዲሳ እና ያለፈው ሁሉንም እንት ነው መጥፎ አድርጎ የማይታ የዛኔ ስሜት አለ አሁን እሱ ከሱ የተላቀቀ ነው መስለኝ እስካሁን ድረሳ እዛ ያን ደግሞ ወደ ማህበረሰቡ የማሳሰብ ነገር ለምሳሌ በሶሳይቲ አንድ ለምሳሌ ፊውዳል የሆነ ሶሳይቲ ፊውዳል የሆነ ሶሳይቲ ወይ ሞናርኪካል የሆነ ሶሳይቲ ዲሞክራቲክ ሊሆን አይችልማ ኢምፖሲብል አ የሰራሱን ባህሪ አይደለማ ያ ሶሳይቲ ደግሞ
يا سوسايتي ديموكراتيك سلال هنا ودمو تقوين سلال هنا أتكلم على هاجر يسوي تقوين هذا ما ساتش لما ودمو يا ملكتو تقولين يا ملك ما ساتش لما نبي تامي كبدالي يعني كبدالا لما نبي ملكتو هولم سو ميغالونو ولات ترى سوهم بدي ملك سر نبرة يعني بوقتها ترى سوهم بس يعني يغالون نبرة إنه سوتش هذا لما يعني أصلا فلان عند جروب بس مستطع متجاوبين ويا لسه ما الجروب يا وصلتني بمرة قتامي ما أعرف صوف رولس ما أعرف رولس أليسو إني ما أعرف فقر رولس ترى متو عايكم بزوج دي تبي أستا براسك زين بقول له سوي متعلم ويا بحال وإذا مو ليون لوجي كم تو سوي من قدرين إذا حال وإذا مو بحال عارف سني أنا يقولي متعلم حال ويا وأنا مركا إنه يمتع يا متع مالت ما هذا صو يا لورسيت تقول لزاني لسنا أشيل ما ما هو رسول أهني يا ما يثلب تاتش على ما هو رسول دينا بس من البرو سيتو من دنوا لا من دنوا ما هو رسول نزام خاني يهونو تجاكونو مبلو يوني يعكر قديس عقدا ما هو رمين السو يعكر أسس الله ما يعكر ما قريش يعكر سيمبول عليه رسول ما يسمنوا ما يسمنوا هاي دما تكن الناس كده كو تستاتش لما خان يعني هون ما تشل خان عندي يعني من عند هون كوميكيشن بدل بس نزيد أنا فما ما شيل بس راسوسن كنوزو راسو مساري كنوزو راسو بقول سو كنوزو متعب بس ما بقول متعب طبعا خلف اللقى نا إني مرسنا برا بقول بنتون ناي نهين إنه ما سبع دبنا ما سبع دبنا سبع اللي تقولش نروس ما تهدي لما تقولش وطن ويتنا قوتش واللي مشاعر على دب زروز مين يش قرش نسونه عن شاعر وما زبنا زم من نفصل تلوه يانو بعدين من أنا في دارس من نستمر إني خلال الساعات عندك غير خلال الساعات اللي جانا بوا بما تماماً ما بترست بعبرونت بما فك عقد إني قاعدن بملاهت بمد ب بطلعتها بعلامة تماماً خلال الساعات عندك كم يادر قطوي نزكو خلال الساعات أي جانا بوا ما نجنا ملاهت كانوا نبي تجنا بوا ساعات تماماً نتم جانا بوا ساعات تماماً نتم عبر منورة وليت كلامك عبر تقتل لنا وليت من عتقتل ما ويتلقى له ويسوي لك قال ويدمو هو اللي بيتطري متكتاتلو ما اسمه لجنتن بتشا من انا ساكون اسمه قرش الله وي يسكنوا لجنت اللي له ما قال يا بيت كل من صار له بزو اللي له حساب عليه اللي له حساب عليه قال بيت له حساب عليه يا راس وجهت له بهونه قد يعني ينوراچو دمو غارا دمو ده بيت دمو غارا جيت عندنا نساسب عندنا تساسبني غارا نغنا نطال يا لوكو عالمن يازات عالمم كو يازو سنو ليونس بزوك ولا ليونس كم تام على سياسة إنه ولد أمة ميجابوا أو إننا بزوك زي ليونس بس سياسة ما له متفرسنا بس كمان ده إنه بمولوا يعني يين لستر كلام سالين بزوك شو اسمه مو كوا سوكي سكرتي خالص سد يا غروب على اسمه مو جنون الله أتاش له اسم بلوت جنون الله عندنا دي بيشنهم يا الفلا نقدر نقدر ما سنت له نزيه له نجا ناس نزيه بزامرك سنة كلام وقام يلو وياهونه عندنا ده مثلا يلا لنا قرر أنت مالت تل ما تصدق بيانا إنه دي ثلاثة لما شاعر على ما تعلمه يعني إنه يقول له يقول له يقدر يفكهم هيدا اللي ينطون من تك مالسه سكو عندنا ثلاثة فترة لهم ولا يثنين فترة له ولا يدمو نركو قدم لين يقدر possible هذا له مكان لين يقدر تو دوم ينيا وصل يلا بن إنيا تنكر هو عندنا فترة ديروش ما غيروش مسافنا يلا بنا هون في أفريقيا كل مصر عند ما ورسوا كله من مثل يلا سوالي إني قال له سوالي زي هذا أفار إني قال له أفار إذا إثنان جوتي مال أرومو إني قال له كنا أرومو ل نويرا له نويرا له زها تقرأ له تقرأ له ده سهم كوميتي كوني له قانكو بحالو نام لينام دون إيهنن ولا ما سوا سوا ده من تقرأش من زمان كنا مفتوح نا لما سواس ميسر حسابنا يفتح ديفلوب يعني ميري الله بنا لما لا يتم ما قال لنا لكم منهم يعني إذا لم يسات الله بنا منهم ثلاثهم أو ثلاث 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 ميسر اللي في ريال تمر يلو إثني كونفليكت في ريال إثني كونفليكت في ريال لا نقدر له أي فيدراليزم من ساجن وده عندنا تو عندنا عندنا فيدراليزم بيلا غير يلهم يريتين فيدراليزم بيل ولا مترات أتاعي ما نزاني شوم فندم يارغون ده لكن قالوا كونفليكس تنوا بقدر يلا شو خلاص ما لسه لما دواعي قايم كونفليكس فندم يتفهم
ሌላ ነገር ከተከ ግን አታገኝማ ሰው ደግሞ ያው ሲቸገር ወደ ኮንፍሊክት ይገባል። ግጭትም አለ ነገሩ ግን ያ ኤትኒክ ነው ወይ ነው ወይ ደግሞ የማህበረሰብ ግጭት ነው ወይ ዲቴስትድ እኮ አይደለም ወይ ኢኮኖሚክ ምክንያት ነው ዋላ ወይ የግለሰቦች ምክንያት ነው ዋላ ምክንያቱ መሰረታዊ ምክንያቱ ሌላ ነው ኮዝ ቤዚክ ኮዝ ዋ እንጂ አብሮ መኖራቸው አይደለም የሚጋጩታ ድሮ ከአብሮ ኖረዋል ብዙዎቹ ምናልባት የፌዴራሊዝም አወቃቀሩም እኔ ነው እያላስም መሰለህ ኮንትሪቢሽን የኖረው አይደለም ግን አወቃቀሩ እንደዚህ ባይሆንስ ሰላም ይሆን ነበር ለኩም አሰት ይችላል ከዛ ፊት እኮ ጦርነት ነበር 17 ዓመት ጦርነት አልነበረም የቀጠለ በጣም ከባድ ጦርነት ከዛ ወላ ወታች ወዶ የሆነ መሰለህ ምናልባት ማንነት መሰረት ያደረጉ ጉዳዮች በስፋት እየሰፉ መምጣታቸው ምልክቶች አንዱ ምክንያት ሊሆን ይችል ይሆን ራሱ ትራንስ የሚፈልግ ትራንስ ፈልጋል ግን መሰለህ እንደኔ ማነት ማስተናገድ ግጭት ለምንጭ ሊሆን አይችልም ብዬ ማሰብ ለምሳሌ ማነቱ የተከበረለ ሰው የሌላው ማነት ሊያከብር ያስባል እንጂ ለምን ይጋጫል? ባይከበረለት ነው የሚጋጨው እንጂ ባታከብረለት ለምን አይከበርልኝማ? እኔ ማነቴ በቋንቋ የባህል ሳይከበርልኝ ራሴን ባላስ እንዳስተዳድር ሳልድርግ ቀርቼ እንዴት እቀጥላለሁ ብሎ ግጭት የሚገባ ራስን ባላስ አስተዳድር ቋንቋ ባህል ይከበርል ካልከው የሌላው ቋንቋ ባህል ማክፈል ደግሞ ራሱ ባሱ እንደስተዳድር በጋራ ደግሞ በጋራ አስተዳድር እንዲመጣ ማሰብ ነው እንጂ የሚችለው ለተወልጅት ይገባል። ይሄ ሎጂኩ እንት ነው እኛ ዝም ብለን ነው አለኝ ሎጂኩ አያመጣም። ለምሳሌ ችግሩ ቀድሞ ያልኩ ነው ያሳሰብ ችግር ነው ያሳሰብና የቁርሾም ነገራ የማያዝ የዛይን ያሳሰብ ችግር ነው። ምናልባትም ደግሞ ያው እንዳልኩት ጥናት ብዙ ነገሮች ሊፈልጉ ይችላሉ ግን አንዳንዴ የተጻፈው ነገርና ተግባሩ የማይገናኝ ሆኖ እናያለን። አሁን ፌደራሊዝም ኢትዮጵያ መተግበር የጀመረችበት አመት እንየውና በዚህ ውስጥስ ምን ያክል ተተግብሯል? ያ ያመጡትን ሐሳቡን ያመጡትና የጻፉት ሰዎች ራሱ እንዲተገበርስ ምን ያህል ፍቃደኞች ነበሩ? እሱ እኮ ነው አሁን ችግሩ መሰለ። ያ እኮ ነው ማለት የፌደራሊዝም ለመተግበር መጀመሪያ እንት ያስፈልጋል ፌደራል ስፕሪት ይባላልና ስፕሪት አሳሰው ሳገለው እኮ ራሱ ፌደራሊዝም ዝም ብሎ አይተገበርም። አንድ ነገር እኮ በሳቢ እንትነሷ ያሳብ የነበረ ነበር ነው የለም እንዲፈጠርም ብዙም አልተሰራማ እንዲጠላ የተደረገው ካንድ ፓርቲ ጋር ተያያዘ። እንደውም ፌደራሊዝም እኮ ሳይንስ ነው ለሽዋስ ሳይንስ ማንኛውም ሳይንስ አይርጎ ቆመ ያውላ የሆነ አይዲዮሎጂ የሆነ ፓርቲ ፓርቲ ሲወርቅ አብሮም ይወርቅ አርጎ የሚያውላ እኮ እኔ እንኳን የማከል ስናቋቁም ለምሳሌ ትጂ እንዴ አሁንም ገመክስ ፌደራሊዝም ታስተምሮ ነው ብሎ ያልኩ በጣም ደሳቄ በጣምኛ ፌደራሊዝምና ገመግስ ማለት አንድ ሀገር የሚመራበትን ስርዓትና ገመግስ ኮ ማስተማር ሀገር የለማ ሲቪክ ኤጁኬሽን ለሲቲዝን ሲሰጣል የትም አለም ለምን አንድ ማህበረሰብ አንድ ዜጋ እንደ ዜጋ ሲኖር ስለሚኖር አገር ስለ አስተዳደር ስርዓትና ስለ ገመግስቱ ማወቅ አለበት። የሶስቱን ንዛቤ ስለሆነ ነው አክቲቭሊ ፓርቲሲፔት የሚያደርገው። አንድ መንግስት ኮ የሀገሩን ህዝብ ነው የሚመስለው ቢባላል። ስለዚህ ያን እንኳን የማይረዳ ነው ኢቨን ገመግስ ሻሽል ቢባለም እኮ በውቀት ላይ ተሻሽለዋ ሳታቃ ተሻሽል ዝም ብለህ በጨበጣ። ስለዚህ አይሰማ ይቀጥሉ። ስለዚህ ምንድነው እንደኔ እንዳልከው አተጋወሩ ላይ አስፈልጊውንትን አልተሰራም ማለት ይችላል። አስፈልጊው ለምሳሌ ክልሎች ገመግስ ጸደቀ ክልሎች ራሳቸውን ሊያስተዳድሩ ተደረገ ከዛ በኋላ ግን እንዴት እንቀጥልታ ራስ አስተዳደር ማለት የብቻ አስተዳደር ማለት ነው ያ አይደለም። ራስ አስተዳደር ማለት በፌደራል ስርዓት ውስጥ ነው ራስን ተስተዳድሮ ፌደራል ስርዓቱ እንዳለ ይገዛል ማለት ነው። እዛ ደግሞ አንተ ጋር የሚኖሩ ዜጎችም አሉ የነሱ ሰማይና ዴሞክራሲያዊ መብት ማክበር ግዴታ ነው። ይሄ ራሱ በደንብ ተያዘ አይደለም እዛ ጋር በደንብ የተሰራ ስራ አይደለም። እዛ ላይ በደንብ ውይይትም አልተደረገም ግንዛቤ አልተፈጠረም። ያ ነው ችግሩ እንጂ ምን መሰለህ ሌላ ማለት ነው። አሁን ለምሳሌ አሁን በሃያኛው ክፍለ ዘመን የመብት ዘመን ነው። መብት ካላከበርክ አብሮ መኖር አትችልም። ያንዱ መብት ተከብሮ ያንዱ ሳይከበር አብሮ መቀጠል አይቻልም። እና ሌላ ምን አማራጭ አለ? የነንዱ መብት ማክበርለት እሱም ሌላው መብት አክብሩ በጋራ ደግሞ እንደ ሀገር የጋራ እንደ ሰንደቅ ዓላማው ሌሎችም የጋራ መገለጫዎችን የጋራ መገለጫ ሲባል ደግሞ ያንዱ ብቻ ሳይሆን የሁሉም መጥቶ በጋራ መገለጫ ይሆና ለምን ያንን የዘካ አብረ ካልቀጠልክ እንዴት ነው መቀጠለው? ትልቅ ቅድመኩ ትልቅ አገ ጠንካራ አገ ይፈድ ሁሉም ይፈልጋል ግን ሃው እኮ ነው ሃው እንዴት እንጣ ወደ ድሮ መልስ አችልም። የድሮ የተመቻል ነበርማ ዲሞክራቲካል ነበር መብቶች አይከበሩም
مثلا شال تكبرن قنقاش بحالا شال تكبرن تياكي على استيال لا أول ما كوفي رأس راتهم بقى كم بروم كم تقلوا ملوا يبلت أعطونا مستهل بسا أنا دوم بس تودو على بروم تياكي لا أول ما دوم يسألكو ما كله أبريجنو بالانسلو يعني يتمر تلي يا بهوتين بالانس وسينوا يراسن يقرر بالانس هذا وليا مزازك ديمقراطيك بونا من غير ما كاتنا نيا كل ديمقراطية تلقو جد دمو ديمقراطية فيدرال سات غير ديمقراطية أي سرامة سلطان كفر ستة يعني يوسف بار يعني يوسف يعني الله كان براسون ديوسن كالفك كلت من تك هون اطلع لها سيستمو بمسراتو بمن ملكو تزرق جمالتهم ما يسجل ما يسجل ما يسجل بس انا سلت وستاني بتلاهي كاي اللي مسط ما كمل على بها انت بتشاي اللي مهالي على متوسنوا كله براس بسطه سلطان يوسنا يعني اكسيت ما رجع لها بسط استلك انت ما يكبرال انت لو مش تكبرال اذا نزا ريسبكت ارغ كغمكسكو هي كله يلال كن دالكو لو 100% كو باهون وميتاغا ابسولوتلي اناندي لاهور شالا اور ساتش تودوت براكتس غبا بزو كومبلكس نغر الله دين ميتاغا نغ مسفات الله با اتليست بياس بياس موتو يتكبر لتاكل يلوش موت ماكبر الله بات اي كو بتام لوجيكال نو انت ما بتراسن باس تصدر قوان تكم بابليك سبيس اغنتال بحال تصدق يلوش بحال يلوش قوانقو يلوش نكبر مفقد الله با ايمن بانت كلل مست بيهونما بيهونما ما فكر على لب يا ما خلوني درون دغا سمول سو رتاش كلل هو متبال اسمو انا ذا بزو شي غاند بزي بغرص موي تاي درغم نيا نيا ونا رغال نيا سلطان علي بدم نم نوايو ينو دوت افرات نم نوايو لمن ان ذا خلون مفتي لما مشاشا نغير ميلو دغا كلام يا اكل نو امنوبت مشاشا ملوت ميشلو እንዴት አንዳንስ ከደው ለውጣ ይችላልማ አንዳንዴ እንደን ሰው ቸክል ለገ መንግስታት እንደዚህ ነው ማይላሉ ልክ ነው ሊሆን ይችላል ግን ክልሉ ነው አሁን ወጥ ማሻሻል የሚችልዋ እዛን ተምክሬት ላይ ደቁጭ ደ ተሻሽሏ ይችላልማ ያ የክልሉ ምክሬት ነው አሁን ወጥ እኛ ተክለ አይደለማ አብሮነስ ለአብሮነስ ይወዳና እንደ ሀገር አብሮ ለመቀጠል አይጠቅም መፈቃቀራችን ወንደማማታችን ይሽራሽራና ስለዚህ በዚህ መልካም ነው ብንኖር በኝ በከላችን ዲም በጋራ ምን ነው በዛ ነው እንደ ፈላለው በጋራ እንደዚህ ምን ነው ይጣቀማል የሚል ነገር ወጣት ያለበት እዛ ነው አንተም ምንም ታደርገው ማስተባ ነው ከ ኤክስፕረስ ምን ዲማር ማለት ነው እንደዛ ያያክ ካልቀጠልክ ዝም ብለህ ዘራፍትል በዘራፋ አይወጣም ነገሩ ለኛው ዘራፍ ይላላ በመግባባት ነው በመግባባት ነው ወንደጋገር ፌደራሊዝም ኮይ ንግግር የውይይት የትብብር እንት ነው ስርዓት ነው እኛ ንግግርን ውይይትን መመካከርን መቻል አለ መፍቀድ አለብን መቻል አለ መልመድ አለ ኤክሰርሳይዝ ማድረግ አለ ቢመቸነ ባይመቸነ የሆነ ነገር ልዙና ልዙን ታደርጋለህ እኮ ፍደል ስርዓት እኮ ስትመሰረት ስልጣንን የተወሰነ ልዙ ነፍታግ ማቃለ ባ ይሄ መንግስት የተወሰነ ልዙ ያረጋል ፍደል ልዙ ያረጋል ግን ለምን ነው በጋራ ለምን ወስት ነው አንተ ሁሉ ነገር ተወሰነከማ ፍደል ስርዓት ሊሆን አይችልም ይሄ ባለም ደረጃም እኮ እንደዛ ነው አሁን ለምሳሌ አውሮፓ ህብረት በወስድ በወስድል አውሮፓ ህብረት ሲመሰረቱ እነ ጀርመን ፈረንሳይ ጣሊያን እኮ ታልቅ ሀገር ናቸው ወራታቸው ብዙ ስራ ያሳሉ ወራታቸው ዓለምን ኢንፍሉዌንስ ያደርጋሉ ግን ያ ማልበቃ ነበር ነው አልበቃ ነበር ነው ጠንካራ መሆን አለበት ብሎ ዩሮፒያን ዩኒየን መሰረቱ ያው ታሪኩ ብዙ ነው እሱ ጋር አሁን ጀርመን አውሮፓ ዩኒየንስ ገባ ከጀርመን ናሽናል ሶቨሬን ፓወር የተወሰነ ልጅ ታደርጋለች ወይ ውጭ ጉዳይ ላይ ሊሆን ይችላል ወይ ሚኒስትሪ ላይ ሊሆን ይችላል ስታታርኩ ያ ብሰጥ ይሻለኛልና አብረ ለመቀጠል ይቻላል ለመሆን በሚል ነው ግን አንተ ስልጣን አልሰጥም ብለህ አብረ ለቀጣችልማ ዳያኛው በምን ይወስና የጋራ ጉዳይ ሆነ ጉዳይ መጥቶ ወሰጦ ላይ ይወስና ማለት ነው ፌደራል ስርዓት ምን እንደዛ ነው ክልሎች በራሳቸው ይወስናሉ ፌደራል መንግስቱ በራሱ ይወስና በጋራ ደግሞ የሚወስኑት አለ ከዛ ደግሞ እንደገና ትብብር አለ መገናኘት አለ መመካከር አንድ ሀገር ላይ የሚሰሩት አለ አንድ ህዝብ ነው የሚሰሩት የተለያየ ህዝብ የለም ለአንድ ዜጋ ነው የሚሰሩት ዜጋው እኮ አንድ ዜጋ ነው የመስራዬ ማነት ወለላ ይሉ እንጂ ዜጋ ኢትዮጵያ ዜጋ ነው ሁሉማ ያ ያ ራሱ ሁሌ ፎከስ መደረግ አለበት ዜጎች ደግሞ በተመጣጣኝ ታክስ ተመጣጣኝ አገልግሎት ማግኘት አለባቸው የትም ቦታ ይኑሩ የትም እንዛ ነው ሳይንሷ እኔ አዲስ አበባ ውስጥ ስለኖርኩ እኩል ታክስ ከዛ ጋምቤላ ከሚኖር ጋር እየከፈልኩኝ ጋምቤላ የሚኖር ያን ሰርቪስ እኔ ደግሞ የተሻለ ሰርቪስ ማግኘት የለብኝ ኖርማል ያ ታክስ እኩል የከፈልኩ ለመንግስት ስለዚህ በዛ መልክ እ ዝሮ ዝሮ ከባንድ ጋር ነው ያ ባንድ ነው ያሳስራል ነው
የጋራ እንትን አለ፣ ሲምቦል አለ፣ የጋራ ራዕይ አለ፣ የጋራ እንትን አለ፣ አብሮ አሰባስቦ ያመጣሃል። በሀዘኑ በደስታውም አሰባስቦ ያዛሃል። አሁን ሁሌ ደስታ አይደለም ያለው፣ ሁሌ ሀዘን አለ፣ ሁሌ አለመደሰት ይኖራል፣ የሆነ መከፋት ሊኖር ይችላል። ግን ዞዞ አሰባስቦ ይዞሃል። ይሄ ጉዳይ መሰባሰብ ልክድ አትችልማ። አተሳሰበ ቆይታል። የመኛ እኮ እኛ ገር እኮ ያው ዲቴል ብሰድ እኮ አንድ ቤተሰብ ለ ቤተሰብ እኮ የተገናኘ ነው። እኔ አሁን አያቴ ቅድመ አያቴ የት እንደሆነ አላውቅማ። ከኦሮሚያ ሊሆን ይችላል፣ ከትግራይ ሊሆን ይችላል። ብቆጥረው ባግራውንድ እንደዛ ነው ብዙ እና የተሳሰረ ነው በደንብ እዛ ላይ ቢሰራ ሲምቦላችን በጣም ይጠቅመናል ብዬ አስባለሁ። እንደው ማጠቃለያችን እናድርገው እና በተለይ የሰንደቅ ዓላማ ቀን እንደ ሀገር ዛሬ እየተከበረ ነው። በእርግጥ ስለ ሰንደቅ ዓላማ በአንድ ቀን ብቻም ሳይሆን ሁልጊዜም መነገር ያለበትና ሁሉም በየሄደበት ስለ እሱ ሲል ሀገር ማለት ስለሆነ ውክልናዊ ሀገር ነው። በውስጡ የያዘው ዓላማ ትልቅ ነው። ሉዓላዊነትን የምናስከብርበት እሱን ይዘን ነው። ስለዚህ እሱን ለማጠናከር እንዲ በዓለም ደረጃ ከፍ ብሎ እንዲውለበለብም ገጽታውም እንዲገነባም በሀገር ውስጥም ብቻም ሳይሆን በመላው ዓለም ከፍ ብሎ እንዲታይ ምን መሰራት አለበት፣ ምን መደረግ አለበት የሚለውን ሀሳብ እንዳንሳና እናጠቃል። ዞሮ ዞሮ ተግባር ነው ያን ወደዛ የሚያመጣዋ። ሲምቦሉ እንዳለ ሆኖ ግን በጀርባው ብዙ ተግባሮች አሉ የሚያስተሳስሩ ወደ አንድ የሚያመጡ ሰንደቅ ከፍ የሚያደርጉ። መጀመሪያ ብዬ የማስበው ሰላም ነው። መጀመሪያ በየአካባቢው መረጋጋት መፈጠር አለበት ነው። ሰላም ከሌለ ያው በጋራ መቀጠል መስራትም አትችልማ። ሌላም የኢኮኖሚ እንትን ልታስብ አትችልም። ብታስብም የተሟላ አይሆንማ፣ ፓርሻል ነው የሚሆነው። የተወሰነ ሰላም ያለበት አካባቢ ሊሰራ ይችላል፣ ሰላም የሌለበት አካባቢ ሊቀር ይችላል። ስለዚህ ምንድን ነው ይህን ተንቀሳቅሰ እንደ እንትን ማለትም አትችልም። ስለዚህ ምንድን ነው መጀመሪያ ሰላሙ ላይ መነጋገር አለብን። እንደ ችግሮቻችን በመነጋገር ለመፍታት ዝግጁነት ያስፈልጋል። ማንም ይሁን ማና ማንም ይሁን ከንግግር ያለፈ ነገር ብዙም አስፈላጊ አይደለም እንደ ሀገር ብሎ ማሰብ ጥሩ ነው ብዬ አስባለሁ። የማይዋጡ ነገሮች ሊሆኑ ይችላሉ፣ ግን እነሱን መቀበል ነው። ተቀብሎ በንግግር መፍታት ወደዛ ወደ ላይ ወደ ግጭት ሳይደርስ መቅጨት ይቻላል። በጣም እንትን ነው ማለቴ ዝሮ ዝሮ እርስ በርስ ተዋግተ የምትገዳደው እኮ እርስ በርስ ነው። ዜጋ እኮ ነው እርስ በርስ የሚገዳደው። አንድ ሀገር ዜጋ እኮ ነው ይሄ ማህበረሰብ። የአንድ ሀገር ዜጋ እኮ ነው፣ ሌላ ሀገር ዜጋ እኮ አይደለም። የኢትዮጵያ ዜጋ ነው ሁሉ እዚሁ እና ስለዚህ እዛ ላይ በደንብ መስራት ይጠይቀናል ብዬ አስባለሁ። እዛ ላይ መንግስትን ፎከስ አድርጎ ቢሰራ የሚል ነገር አለኛ። እየሰራ ነው። የትግራይ አሁን ያው ፈቷል። የኦነግ ሸኔም ለመፍታት ጥረት እየተደረገ ነው። ወደ አማራ ክልል ያለውንም ይፈታል ብዬ አስባለሁ እኛ በዛ መልክ መንግስትም ጥረት እያደረገ ነው። ጥረት አላደረገ ማለት አይቻልማ። ትግራይ ትልቅ ማሳያ ነው። ያው ብዙ ሰው ካለቀ በኋላ ቢሆንም መጀመሪያ ቢሆን ጥሩ ነበር፣ ግን በጣም አስቸጋሪ የሰው ልጅ ባህሪ በሄቤራችን በጣም አስቸጋሪ ነው። እንደውም አንዳንድ ጸሐፊዎች ምን ይላሉ፣ የሰው ልጅ በሳይንስና በቴክኖሎጂ እንዳደገው በማህበራዊ ሳይንሱ አላደገ ነው የሚሉታ። ምን ጦርነት ማስቆም አልቻለማ። እስቲል ጦርነት አለ። አሁን በቅርቡ እስራኤልና ሀማስን ታያለህ፣ ዩክሬንና ራሽያ ታያለህ፣ እንግዲህ ሌሎችም እንደዚሁ እና ሳይንስ የደርሷ ኋላ ኤአይ አርቲፊሻል ኢንቴሊጀንስ የሚባል አሁን የመኛ ላይ እየተኩ ነዋ። እዚህ ቁጭ ብሎ ሆነ ሊሰለትን ይችላል እሱ ከሞላ ሀዋ። ዝሮ ዝሮ በዛኛው ግን የሰው ልጅ ባህሪ አይተነበይም፣ አስቸጋሪ ነዋ። ያ በመሆኑ እዛ ላ ስለዚህ እዛ ላይ መስራት አለብን። አይተነበይም ብለህ ማለፍ የለብንም። መሰረት ነዋ ለሁሉም ነገር ፍሪሊ መንቀሳቀስ አለብህ። ሌላው ምንድን ነው ከድህነት ነው ይሄ ከጥገኝነት መውጣት አለብና ከሱ ላይ መረባረብ አለብን። አሁን ይሄ ስንዴ ትጀምራለ ይሄ ገበታ ምናምን ብለህ ሀገር ይባላል እሱ ጀምራለ። እሱ ግን መስፋት አለበታ። በአንድ አካባቢ ብቻ ምናምን ሊሆን አይችልማ። ከመቶ 20 ሚሊዮን በላይ ህዝብ ያለን ሀገር ነው። እንደገና ደግሞ የተለያየ ቫሪድ የሆነ አግሮ ኢኮሎጂ ያለንና በየ አግሮ ኢኮሎጂ በጣም መስፋት አለበታ። መንግስት እዛ ላይ የጀመረውን በጣም መስፋት አለበታ። አሁን ዘመናዊ እርሻም እንደዚህ ጀምራለ። እሱ ሰፍቶ በምግብ ዋስትና ራሳችን አትሊስት መገበን ማደር አለብን። እኮ በሀያ ክፍለ ዘመን ራስን አለመገብ ሸም ነው፣ በጣም ሸም ነው። ዳቦ ጥያቄ መቅረቡ ዳቦ ጥያቄ ሆኖ እሱ የዳቦ ጥያቄ በሀያ ክፍለ ዘመን በጣም ከባድ ነው። እዚህ መንገድ ላይ የምታያቸው በጣም ያሳዝናሉ። እና እዚህ ላይ መስራት አለብን፣ መረባረብ አለብን። ሁላችን የመንግስት ብቻ አይደለም የኛም ነው። በተለይ ባለሀብቱም ሆቴል ምናምን ትቶት ወደዚህ ብሄድ ምናለ
ሆቴል ምናምን ሾርት ተርም ጊዜ ነው አይጠቅም ማለት አይደለም። ሰፊ የስራ እድል በሚፈጥሩ ሰፊ የመሬት አለ እርሻ መሬት ነው። ወጣቱም ራሱ ቢሆን ለምን አግሪካልቸራል ትሬኒንግ እያደረገ መሬት እየወሰደ ለምን አያለማማ? ትራክተር እየወሰደ ግብርና እኮ በእውቀት የሚሰራ ነው። ባይገርም እኔ ጊዜ የወሰድኩ እንጂ ጀርመን ስማር የጀርመን ግብርና ሰዎች ማስተርስ ፒኤችዲ ይዘው ቦጫ መሆኑ አድርጎ ትራክተር የሚገባው ምንም እንትን የለም፣ ወረቀት ብቻ የለም፣ ተግባር ነው። እና እዛ ገጠር ነው እንትን አለ፣ ኤቭሪቲንግ አለ፣ መብራት አለ፣ ኢንተርኔት አለ፣ ኤቭሪቲንግ አለ፣ አስፓልት መንገድ አለ ምናምን። ግን እዛው ግብርና ነው የሚለው በትራክተሩ እየነዳ ባለሙያ ነው ራሱ ፒኤችዲ የያዘው ማስተርስ የያዘው። እኛ ጋር ግን ያው እኔም ደፍተር ቢሮ የሚቀመጠው ግብርና ባለሙያው ደፍተር ይዞ ቢሮ የሚቀመጠዋ ሪፖርት መሰብሰብ ነዋ። እና ይሄ ነው ብዙ ሰፊ መሳለ ወጣቱ ደግሞ እዛ አይሰማራም። እንደዛ ነው የማስበው እንጂ ጥቃቅን ምናምን ጥሩ ነው፣ ግን ብዙም ለሀገርም ወይ ያል መሰረታዊ ለውጥ ያብጣ ብዬ አላስብም። ፕሮዳክቲቪቲ ነው መጀመሪያ ምርት ነው መመረት ያለበት። ከተመረተ በኋላ መቸርቸርማ ሁሉ ቢቻ ነችል በኋላ አሁን ለመሸጥም መምጣት አለ መመረት አለበታ። የሌለውን ምን ትሽጠዋላ? ስለዚህ ያን እዛ ላይ መንግስት በደንብ ወጣቱ በተለይ በዚህ ሰፋፊ ሻዎች ላይ የተደራጁ የሰለጠኑ አሁን እኮ ቤ ያለው አንድ ወጣት በግብርና ትንሽ ኦሬንቴሽን ነው የሚፈልገው ይሰራዋል አለው እኮ ሙያው። ሌላም ሙያ ቢሆን የተወሰነ ኦሬንቴሽን አውሮፓ ውስጥ እንደዚህ ያደርጋሉ። ባይገርም በሁለት ትምህርት ተምረህ በዛ ትምህርት ስራ ከሌለ ሾርት ተርም ትሬኒንግ ሰጥተው በሌላ መስክ ያሰማሩሃል። ጥናት አለ መረጃ ስላላቸው ኢንዱስትሪዎች ምን እንደሚፈልጉ ምናምን። እኛ ጋርም እንደዛ መሆን አለበት። ስራ ፈጠራ የሚለው በዛ ቢያተኩሩ የሚል ነገር አለኛ። ሁለት ነው፣ አንደኛ ምርት ያሳድጋል። የስንዴ የሆነ የምኑም ችግራችን እንወጣዋለን። ግብርና አፋዶ ብቻውን አይወጣውም ብዬ ስለማስብ ፕሎቱም ትንሽ ነው። እዛ ደግሞ የቀረው ሽማግሌ ነው ብዙ አሁን የቀረው ወጣቱ ወደ ከተማ እየመጣ ያ ቢሆን ነው። ይሄ ራሱ ለማንዳችም ትልቅ ነገር ነው። ኢትዮጵያ ምግብ ዋስትና ራሷን ይቻለች። ኢቨን እንደተባለው ስንዴ ኤክስፖርት ማድረግ የምችል ብዙ ትልቅ ፕሮጀክቶች እየሰራች ያለች የሚለው ጥሩ ነው። እሱ ነው ሁለተኛው። ሌላው ያለ ተፈጥሮ ሀብት መጠቀም በተለይ ቱሪዝም ላይ አሁን መንግስት እንዳለው ቱሪዝም በጣም ሰፊ ፖቴንሻል አለን። በጣም ሰፊ መታየት የሚችል ዓለምን የሚስብ ብዙ ነገር አለን። ዳሎሎ አለ እኮ ራስ ዳሸን አለ። ሁለት ኤክስትሪም አለ። ወንዞች አሉ፣ ደኖች አሉ፣ እንስሳት አሉ፣ ታሪካዊ እንትኖች አሉ፣ ባህላዊ እንትኖች አሉ። ማአት ባህል አለ። የናንዱ ብሔረሰብ ባህል ቡን አሁን በዚህ በአዲስ ዓመት በመስቀል ጋር ተያይዞ በየደቡብ ተድ እያንዳንዱ በጣም ደስ ደስ የሚል ባህል ያለ ሁሉም አለ። እና ያ ሁሉ የቱሪስት መስህብ ሊሆን ይችላል። እዛ ላይ መስራት አለብን። ያ ባንዲራችን ከፍ ያደርገዋል። እንደዛ በዛ በዛ መስራት፣ እዛ ደግሞ የቀጠናው ትብብር ማጠናከር። ዞሮ ዞሮ እኛ ብቻችን አድርገን አካባቢው ካላደገ ያው ነው ችግሩ፣ የኛ ነው የሚሆነው ተመልሶ። እና አብረን ለማድረግ አብረን ለመጥራት የፌዴራሊዝም አስተሳሰብን መያዝ ጥሩ ነው። ፌዴራሊዝም እኮ እስከ ኮንፌዴሬሽን ብትለው ዩኒየን ብትለው ይሄዳል እኮ ብዙ እሳቤው እኮ ዩኤንም እኮ የፌዴራሊዝም እሳቤ ያለበት ነው። በውስጡ አይዲያው አለ። ሀገሮች የራሳቸው እንትናች ለወይም ደግሞ የተወሰነ ነገር በሴኩሪቲ ላይ በዚህ ዘይ ሰጥተዋል። እዛ ኃላፊነት ያ ምንድነው አብሮ ለመኖር ነው። እኛም እንደዚ አይነት ነገር ብናስብ ጥሩ ነው። በአጠቃላይ ማህበረሰቡም ጠንክሮ መስራት አለበት ነው። እኔ ወሬ ይመስቷል እኛ ጋር ሶሪ ዩቱብ ይባላል። ዝም ብለህ ሴራ ሲስተረክ ሲወራ ነው የሚውሉ። ወሬ ምን ያደርግልናል? ወሬ ሞልቷል። ይህምን ውጭ ያሉ ዳያስፖሮች ነ በእውነት ይሄ ኤክስፖርት ከሚያደርጉልን ለምን ቴክኖሎጂ ኤክስፖርት አያደርጉልን? ዩቱብ ከፍተው እነሱ የሚሰሩበት ቦታ እንዴት እንደሚሰራ ቴክኖሎጂ እንደሆነ ለምን አያስተምሩን? ደማ ወሬ ነው ኤክስፖርት የሚያደርጉልን። በጣም ያሳዝናል። ቻይና ያደገችው በውጭ ባሉ ቻይናዎች ነው። ከአሜሪካ የወሰዱ ኮፒ እያደረጉ እየሰጡ አሜሪካን አደብት እያገች እዛ ራሷን ቻይና ማምረት ጀመረች። እኔ ወሬ ከሚሰጡን ቴክኖሎጂ ለምን አይሰጡን? አያሳዩንም? እነሱ እንዴት እዛ ስራ እንደሚሰሩ ለምን አያስተምሩትም? ወጣቱን በቤቱ ወደዛ ለምን አያነሳሱትማ? እኔ በጣም ያን ያዝናለሁ። እኛ እዚህ እዚህ ውጥ እዛ ግባ እዛ ፖለቲካው እንደዚህ ነው እንደተሸበረ ምናምን ከሚላ ይሄ ማኛ ያለ እኮ እዚህ ማውራት መቻቃተን እኛ በሻ ቤቱ ወየብሉ ናረ የለ ያንን ነገር ቢያደርጉ ጥሩ ነው ብዬ አስባለሁ። ማህበረሰቡ እንዲህ አይነት ሰዎችን ቢያበረታታ። አንድ ነበረ ስለ አይት የሚወራ አሁን የት እንዳላቀም እሱ አንድ ያየሁት እሱ ነው እንግዲህ እንደዚህ ከፎሬን ከዚህ ጋር ዲያስፖራ አይት ላይ እሱ የሆነ ነገር ይሞክር ነበር። እንደዚህ አይነት የለም። በዚህ ቢያግዙን የሆነት በዚህ ለምን አለው በዚህ አጋጣሚ ችግራችን እሱ ስለሆነ ነው። እንደዚህ በደንብ ፖዘቲቭሊ ብናስባ ፖዘቲቭሊ ችግር አለ ልክ ነው፣ ግን ፖዘቲቭሊ ልንስብ ችግሩን ለመወጣትም ፖዘቲቭ ሳስበው የምትወጣው
ዝም ብለህ አሁን ኔጌቲቭ ታስብ ከሆነ ሁሉ ዘለም መደረት ከሆነ አትወጣውም ችግሩንማ ትክክል ነው እና በዚህ ነው የማስበው እኔ በጣም ጥሩ ሐሳብ ነው ያነሳ ነው ዶክተር ኃይለ ኢየሱስ ታዬ ለነበረን ቆይታ በጣም ነው አመሰግነው እኔም በዚህ ትልቀን ስለጋብዛችሁኝ በጣም አመሰግናለሁ እግዚአብሔር ይስጥልኝ አመሰግናለሁ ተመልካቾቻችን የዛሬው የዳጉ ውይይታችን ይህን ይመስላል ከዩቲዩብ ጋር ተመስገን እንዳለ ነበርኩ ሰላም We'll be right back.